ሰላም ሰላም፣ እንዴት ናችሁ? ኬ14 ነኝ። እንደተለመደው በሌላ ቪዲዮ ዳግም ተገናኝተናል። ባለፈው የተወሰኑ ቱቶሪያሎችን አብረን አይተናል። ቶፕ ኦዋስፕ ቶፕ ቴን የሚባሉ ቨልነራቢሊቲዎችን ጀምረነው ነበር። አይ ቲንክ ያ በባለፈው ቱቶሪያችን ኤክስኤስኤስን ለማየት ሞክረን ነበረ። ሶ እንዴት ነው ሴሽኖችን የምንሰርቀው፣ ኩኪሶች እንዴት ስቲል እናደርጋለን የሚል የተወሰነ ነገር አይተን ነበረ። ሶ በዚህኛው ቲቶሪያላችን ደግሞ ስለ ሲኤስአርኤፍ የመሳሰሉትን አይ ቲንክ እዚህ ጋር ጽፌያቸዋለሁ። ያ ሪኩዌስት ታይፖችን እናያለን። ጌት ሪኩዌስት፣ ፖስት ሪኩዌስት፣ ፑት ፓች የመሳሰሉትን ጀስት ኩዌሪ ላይ እና የተወሰነ በቨርብ ላይም ለማየት እንሞክራለን። ሌላኛው ሪቪዥን ዴን የጻፍኩት ሪቪዥንስ ኦን ኩኪስ ኤንድ ቶክን ባለፈው አይተን ነበረ። እነሱ ላይ ሪቫይድ የተወሰነ እናደርጋለን ለዚህኛው ቲቶሪያላችን ስለሚጠቅሙን ማለት ነው። ከዛ ሜን ቶፒካችን ክሮስ ሳይት ሪኩዌስት ፎርጀሪ ይኖራል ወይ ይሆናል ወይንም ሲኤስአርኤፍ የሚለውን ማለት ነው። ሶ ፋይናሊ ላይቭ ዴሞዎችን ለማየት እንሞክራለን አብረን ማለት ነው። ላይቭ ዴሞ ማለት ሪል ሳይቶች ላይ ቴስት ለማድረግ እንሞክራለን ማለት ነው። ግን ይሄ ኤዱኬሽናል ፐርፐዝ ብቻ ነው። ለምታደረጉት ጥፋት ያው እናንተ ናችሁ ተጠያቂ። ያው ሳክስ እንደሆነ ብታቋትም ብቻ መጥፎ ነገር አታርጉ ለማለት ያክል ነው። ከዛ በፊት ግን አንድ ነገር ለማለት የምፈልገው ይህን ቪዲዮ ለምታዩ ወይንም ከዚህ በፊት ለምትከታተሉኝ ቴሌግራም ቻናል አለኝ። የቴሌግራም ቻናል አለ፣ እዛ ላይ ለቃችኋለሁ። እና ደግሞ ቴሌግራም ግሩፕ አለ እና ኖርማሊ ዩቲዩቤን 100 ምናምን ሰው ያየዋል። ያ በቂ ነው ለእኔ። ያን ያክል ለዎችንግም ብዙም እንትን ስለማልል ግን ምንድን ነው የሚያሳዝነኝ፣ ጀስት ለቪው ብቻ አይደለም የምፈልገው ዩቲዩቡን። ላይክ ሰው የማይማርበት ነገር ከሆነ እዚህ ላይ መድከሜ ምንም ያን ያክል ቫሉ የለውም። ሶ ላይክ አሁን ይሄኛው ቪዲዮ ለምሳሌ ክሮስ ሳይት ሪኩዌስት ፎር ክሮስ ሳይት ስክሪፕቲንግ ኤክስኤስኤስ ለምሳሌ 126 ሰው ምናምን ምናምን አይቶታል። ግን ማንም ግሩፕ ላይ ያወራ የሞከረው ያወራው ሰው እንኳን ኢቨን የለም። ሶ ላይክ ሪሊ እያያችሁት ነው ወይ እየሞከራችሁት ነው ወይ የሚለው ነገር ግራ እያጋባኝ ስለሆነ ማለት ነው። ጀስት ለፋንታሲ ከሆነ ቪዲዮዎቹን ባልሰራቸው አሪፍ ነው። ለምንድን ነው የምትቆዩ ምናምን የምትሉኝ ያላችሁ ጥቂት ልጆች ማክሲመም 8 ከዛ አትበልጡ፣ እንደዛ የምትሆኑ ልጆች እየሞከራችሁት አሪፍ ነው በርታ ምናምን ምናምን ትሉኝ ያላችሁ እና ያለ እኔ በጣም አሪፍ ነው። አትሊስት 8 ሰው አግኝቻለሁ። ግን ላይክ ማየት ብቻ ለውጥ የለውም። ላይክ ሞክሩት እና ሪሊ እውቀት ፕራክቲስ ባረጋችሁበት ቁጥር ታዳብሩታላችሁ በደንብ። ላይክ የተለያዩ አይነቶች ቨርነራቢሊቲ ታይፖች ምናምን ምናምን ነገር ራሳችሁም ክሬት ታረጉታላችሁ ክሬት ታረጋላችሁ ለራሳችሁ ማለት ነው። ሶ ጀስት ቪው ብቻ ማድረጉ ምንም ትርጉም የለውም። ሶ ፕራክቲስ እያረጋችሁ ቴሌግራሙ ላይ ላይክ ዲስከስ ብታረጉ ብናወራ ምናምን ነገር አሪፍ ነው። ፐርሰናል ኢንቦክስ ላይ ብዙ ጊዜ ልጆች እየመጣችሁ ጥያቄ ጠይቁኛላችሁ የተለያየ ምናምን ነገር። እውነት ለመናገር በጣም ቢዚ ነኝ። ላይክ እማራለሁ፣ እሰራለሁ፣ በጋን ታረጋለሁ፣ ሳይድ ቢዝነስ አለ ምናምን፣ ላይፍ አለ ምናምን ነገር እና ለሁላችሁም የመመለስ አቅም የለኝም። አንዳንዶቻችሁ እንደውም እየተበሳጫችሁ ብሎክ ሁላ ለምታደረጉኝ ያላችሁ፣ አንዳንዶቻችሁ ሰብስክራይብ ያደረጋችሁትን እንዳለ ታጠፉት እና ላይክ በጣም ፈን ነው። ላይክ ለሰብስክሪፕሽን ምናምናምን ነገር አይደለም ኖርማል እዚህ ላይ የማረገው። ልክ ዩቲዩብ አፕሎድ ለማድረግ በጣም ኢዚ ስለሆነ ቶሎን አፕሎድ አድርጎላችሁ እና ደግሞ ለማየትም ዩቲዩብ ላይ አሪፍ ነው። አለበለዚያ ቴሌግራም ላይ አፕሎድ ባረገው ላይክ
የአንድ ሰዓት ቪዲዮ ኢንጂቢ ነው የሚሆነው፣ ማንም አውርዶ አየው ኦብቪየስሊ። ለዛ ነው ዩቲዩብ ላይ አፕሎድ ስታደርጉት ግን ቀላል ነው፣ ራሱ ኮምፕሬሽን ምናምናም ስላለው እንደዛ እንትን ያደርገዋል። ኢን ሚድል ደግሞ ላይክ አሪፍ ቪው ምናምናም ቢኖረኝ መላ አገኘ ነበር ኖርማሊ። ግን ያው ዩቲዩብ ላይ እንደምታውቀው ዩቲዩብ ውስጥ ቴክኖሎጂ ምናምን ነገር የሚያይ ሰው የለም፣ ላይክ ፖለቲካ ምናምን ስታፍ ካልሆነ ማለት ነው። ሶ ለቪው አይደለም ኖርማሊ የምሰራው፣ ወይ ለሰብስክሪፕሽን ምናምን ስታፍ አይደለም። ሶ እናንተ ሞክሩት በትክክል ለእንዲህ መቶዎቹ ለምታዩት ኖርማሊ፣ አሁን መቶዎቹ ላያችሁት እና ምን አስብ ያለው ኖርማሊ ቪዲዮቹን አይታችሁት ወይንም ብታዩትም ባታዩትም ላይክ ርዕሱን አይታችሁ ላይክ ልክ እዚህ ጋር ስፖስተው ቻናሌ ላይ ታዩታላችሁ ርዕሱን። ሶ ዩቲዩቡን ማየት አይጠበቅባችሁም። ክሮስ ሳይት ስክሪፕቲንግ ከሆነ ላይክ ክሮስ ሳይት ርዕስ ስክሪፕቲንግ ላይ የሞከራችሁት የሰራችሁትን ቪዲዮ አታች ብታደረጉልኝ ግሩፕ ላይ ማለት ነው። የሞከራችሁትና ሰክሰስፉሊ ኤክስፕሎይት ያደረጋችሁትን ቨርነራቢሊቲ ግሩፕ ላይ ለሁላችንም ሼር ካረጋችሁን ላይክ ምን አያስብ ያለው ዝም ብዬ ፎርስ አላረጋችሁም። ሶ የሆነ ሪዋርድ ነገር አን ነው ያሰብኩት። ሶ ምንድን ነው ማድረገው ማለት ነው፣ የግሩፕ ላይ አድሚን አረጋችኋለሁ። ኢቨን ከዚህ በፊት አድሚን ያረኳቸው አንድ 7 ልጆች አሉ። እነሱም እዚህ ውስጥ ካልተሳተፉ ከስልጣናቸው ይወርዳሉ ማለት ነው። ሶ ምንድን ያሰብኩት አታክ እንደምታደርጉት ወይንም ከዚህ ጋር ከሚፖስታቸውም ወይንም እናንተ ከምታውቁት ሰርታችሁ ወይ ኢሜጅም ሊሆን ይችላል፣ ግን ሞስት ፕሮባቢሊቲ ቪዲዮ ቢሆን አሳማኝ ስለሚሆን ቪዲዮችሁን የሰራችሁትን እዚህ ጋር ፖስት አድረጉልኝ እና አድሚን እሰጣችኋለሁ ማለት ነው። አድሚን ስሰጣችሁ አይ ቲንክ ማኔጅ ውስጥ መሰለኝ አድሚኒስትሬ 6 ልጆች አሉ። ላይክ አሁን እዚህ ጋር የምታያቸው ዩቱብ ምናምን ምናምን ነገር አለ። አድሚን የምሰጣቸው ላይክ በዩቱብ ባሳያችሁ እዚህ ጋር የተወሰነ ፕሪቪሌጅ ከልክየዋለሁ። ላይክ ቼንጅ ግሩፕ ኢንፎ ምናምን፣ ሪሜን አኖኒመስ፣ አድኒው አድሚ ምናምን። ሶ በምታመጡት የቨርናቢሊቲ አይነትና ምንድን ነው ቪዲዮ አይነት፣ ሶ ከሁሉም ኦፍ ከመሆን ይጀምርና አድሚንነታችሁ ላይክ አሪፍ ቨርነራቢሊቲ ከሆነ ያገኛችሁት ላይክ እዚህ ጋር ፒን ሜሴጅ የሚለው ይጨምራል። ዘን ሌላኛ ቪዲዮ ላይ አይታችሁ የዛን ስታመጡ አድ መንበር እንደዚህ እያልኩኝ እሰጣችሁና ፋይናሊ ሙሉ ፕሪቪሌጅ እሰጣችኋለሁ። ዘን በጣም አሪፍ ከሆናችሁ ደግሞ ላይክ ሌላ ቻናል አለ ፕራይቬት ቻናል፣ ሶ እዛ ላይ አድ አረጋችኋለሁ ማለት ነው። አይ ቲንክ ይህም ማድረገው ለሌላ ነገር ሳይሆን ሞቲቬት እንድትሆኑ ያክል ነው። ለሌላ ነገር ምንም የለውም። ቪዲዮን ከማየት ውጪ አሪፍ ነው ምናምን ምናምን ከማትሉኝ ያላችሁ እንደዛ ከማለት ውጪ እናንተ እንድትሞክሩት በሚለው ነው። ሶ የሞከራችሁ ስትሄዱ አሪፍ እየተማማርን እንሄዳለን ማለት ነው። ያው እኔም የሚከታተለኝ እና የሚሞክር አብሮኝ ሰው ካለ በደንብ ሞቲቬትድ ሆኜ እሰራለሁ። ሶ ለዛ እየሞከራችሁ ቪዲዮችሁን እዚህ ጋር ፖስት እንድታረጉልኝ ነው ማለት ነው። ኢንቦክስ አታርጉልኝ ኖርማሊ፣ ግሩፑ ላይ ብታዩ ሌሎችም ይማሩበታል፣ እናንተን ይጠይቋችኋል። ሶ እንማማርበታለን። ስለዚህ ይህን ይመስላል። ሞክሩ ሞክሩ፣ በደንብ ፕራክቲስ አድርጉ። ላይክ ሀኪንግ እንዲህ በቀላሉ ጀስት ሰው ጠይቃችሁ ምናምናምን ነገር የሚሆን ነገር አይደለም። ካልሞከራችሁት አታውቁትም እመኑኝ። ስለዚህ ሞካክሩት። እዚህ ላይ ብዙ ከለፈለፍኩባችሁ ወደ ዛሬው ሌሰናችን እንግባና፣ ስለዚህ ዛሬ ምንድን ነው የምናየው እንዳልኳችሁ ሪኩዌስት ታይፕ ምናምን፣ ሪጅን፣ ኩኪስ ኢን ቶክንስ፣ ክሮስ ሳይት ስክሪፕት ምናምን ምናምን የመሳሰሉትን። ስለዚህ ከመጀመሪያው እንጀምር። ሪኩዌስት ታይፕ ይሄ እንኳን ሞስት ፕሮባብሊ ለቢግነር ነው፣ ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ሪኩዌስት ታይፕ የምንላቸው ምንድን ነው? አንዴ ቶሎ ብዬ ፕሮፋይል ላስነሳ። ክሎዝ ዊዛውት ሴቪንግ፣ ካንስል ካንስል፣ ይሄኛውን ብቻ አጥፋለሁ።
አይ ፓስዋርዴን አንዱን ነገርኳችሁ ማለት ነው። አረ ስሪ በእናትሽ። ናይስ ኪቦርድ ራስ ለማሰራ ትንሽ ታስቸግረኛለች። በርቆ ይነሳ። ስለዚህ ምን ላይ ነኝ? ሪኩዌስት ታይፕ። ስለዚህ ሪኩዌስት ታይፕ አር አር ብዙ አሉ። ኖርማሊ 5 6 7 አይ ቲንክ መሰሉኝ። ስለዚህ ሪኩዌስት ታይፕ የምንላቸው ምንድን ናቸው? ጌት አለ፣ ፖስት አለ፣ ኮመንሊ ፑት አለ፣ ዘን ፓች አለ። ምን ማለት ናቸው? በአጭር ቋንቋ ብሮዘራችን ላይክ ሰምቲንግ የሆነ ነገር ጎግል ዶት ኮም ብለን እዚህ ጋር አክሰስ ስናደርግ ሪኩዌስት ወደ ጉግል ሰርቨር ይልካል። ዘን ጉግል ሰርቨር ወደ እኛ ይመልሳል አይደል? ሶ የሚግባቡበት ፕሮቶኮል ነው፣ አጭር ቋንቋ ማለት ነው። ፕሮቶኮል ነው። ምን አይነት ፕሮቶኮል ነው? ልክ እኛ እንደዚህ ጉግል ዶት ኮም ብለን ስንልከው በምን አይነት ፕሮቶኮል ነው ይላክልነት የሚለውን የተለያዩ ኦፕሬሽን ለመጠቀም አፕላይ ለማድረግ ስለሚጠቀሙበት አይነት የፕሮቶኮል አይነት ነው። ኢን ሲምፕል ዌይ እንዴት ማለት መሰላችሁ? በርፕ ላይ በደንብ የሚልከውን ሪኩዌስት ስለሚያሳየን እሱ ላይ እኔና ላይ ጉግል ዶት ኮም ብዬ ኢንተር አልኩት። ዘን ጉግል ጋር ምን ይመጣል? እዚህ ጋር እንደምታዩ ሪኩዌስት ታይፖች አሉ። እዚህ ጋር የምታዩት ጌት ሪኩዌስት አለ ማለት ነው። ሶ ብሮዘሬ እየላክ ያለው ወደ ጉግል ዶት ኮም እንደዚህ ብዬ አክሰስ ሳረግ ምን አይነት ሪኩዌስት ነው ማለት ነው? ጌት ሪኩዌስት ነው ማለት ነው። የራሳቸው አይነት ቢሄቪየር አለ። ዲፕ አልገባም እዛ ላይ ላይክ እናንተ ታነቡታላችሁ ብዬ በማሰብ ማለት ነው። በዛ እንትን ትሉታላችሁ። ከዛ ኔክስት ስለው ደግሞ ምን አይነት ሪኩዌስት ደግሞ ይላካል። እንደገና ፖስት ሪኩዌስት የመሳሰለ ፓች፣ ፑት ሪኩዌስት የመሳሰሉትን ይልካሉ። ስለዚህ አንዱን ዋና ዋና ጥቅማቸውን ነግሬያችሁ ዘን ሌላ የቀሩትን እናንተ ታነቧላችሁ። ጌት የምንጠቀመው ላይክ ከስሙ እንደምታዩት ጌት ነው። ጌት ማለት ጀስት ፌች ነው ዳታ የሚያደርገው ማለት ነው። ስለዚህ ልክ ብሮዘር ላይ ሄዳችሁ የሆነ ነገር እንደዚህ የሆነ ነገር ዶት ኮም ወይንም ላይክ ሰምቲንግ የሆነ ነገር አክሰስ ስታደርጉ ወይ ሪፍሬሽ ስታደርጉ ጀስት ጌት ሪኩዌስት ነው የምትልኩት ማለት ነው። ሌላኛው ዋናው መያዝ ያለባችሁ ነገር ከብሮዘር የሚሄዱ ሪኩዌስቶች እንዳለ ጌት ሪኩዌስቶች ናቸው። እንዴት ማለት መሰላችሁ? ላይክ ሪፍሬሽ ላይክ ጀስት ምንም አፕዴት የማይጠይቅ እንዴት ብዬ ላሳያችሁ? እንደዚህ አሁን ለምሳሌ ክሩድ ኦፕሬሽኖች አሉ አይደል? ክሩድ የሚባሉት ክሬት፣ ሰሌክት፣ አፕዴት፣ ዲሌት ምናምን ምናምን የሚባሉት የዳታቤዝ ኩዌሪዎች አሉ። ላይክ እነሱን ሪኩዌስቶች ስልክ ብቻ ነው ፖስት ሪኩዌስት ብዙ ጊዜ የሚሄድልን። ስለዚህ ልክ የሆነ ሊንክ አስገብታችሁ እዚህ ጋር ኢንተር ስትሉት ሁሌ የሚላከው ምን አይነት ሪኩዌስት ነው ማለት ነው? ጌት ሪኩዌስት ነው ብሮዘር ላይ ከሆነ። ስለዚህ ፖስት ሪኩዌስቶች የሚላኩት ላይክ አክሽኖች ሲኖሩ ማለት ነው። ለምሳሌ ሰምቲንግ ሰርች ሲኖር፣ ለምሳሌ አሁን ባለፈው ያየነው ቲቶሪያላችን ላይ እዚህ ጋር መጥተን የሆነ ነገር ስክሪፕት ምናምናም ጽፈን እንዲህ ልክ አሁን ሰርች ስንል ይሄ ሰርች ሪኩዌስት ሰምቲንግ ከዳታቤዝ አክሰስ ምናምናም ስለሚያደርግ ብዙ ጊዜ የሚሆነው ፖስት ሪኩዌስት ነው ማለት ነው። ስለዚህ ፖስት ሪኩዌስት ማለት ምን ማለት ነው? ወደ ሰርቨሩ የሆነ አክሽን ኢንተርፕሬት ለማድረግ የሚላክ ነው ብዙ ጊዜ። ባይ ዘ ዌይ እንደ ዲቨሎፐሩ ኢንተርፕሬቴሽን ይለያያል። ላይክ እኛውን ፌች እንዲያደርግ በጌት ሪኩዌስት ኮመን ስለተለመደ ነው እንጂ በፖስት ሪኩዌስት አድርጎ ፌች እንዲያደርግ ማድረግ ይችላል። ግን ላይክ አላር የፕሮግራመር ስታንዳርድ ስትከተሉ ግን ላይክ ጌት ዳታውትን ፌች ለማድረግ ነው። ፖስት ሲሆን ወደ ሰርቨር የሆነ ሪኩዌስት ፖስት ሪኩዌስት ለመላክ ነው። ፑትም ፓችም ዘሴም ናቸው ከፖስት ጋር፣ ግን ሰም ካይንዱ ፓራሜትር ምናምናምን ይቀይራሉ። ኖርማሊ በደንብ ዲፕ ላይ አላነበብኩትም የሚኛውን ፑትና ምናም ፓች፣ ግን ብዙ ጊዜ ብሮዘሮች ላይ በደንብ ይጠቀሙታል። ግን እነዚህ ሶስቱ ኦልሞስት አንድ ናቸው። ጌት ሪኩዌስት እና ሌላ ሄድ ሪኩዌስት የሚባል አለ። ሁለቱ ጀስት ዳታ ብቻ ፌች ነው የሚያደርጉት።
እሱን በደንብ ወይ እናየዋለን አብረን እዚህ ጋር ሲሳሪፉን ስንሰራ ማለት ነው። ስለዚህ ግን ምንድነው መያዝ ያለባችሁ? ጌት ሪኩዌስት ብዙ ጊዜ ምንም አይነት ቦዲ የለውም። ሪኩዌስት ስንላላክ በዛው እናየዋለን። ፖስት ሪኩዌስት ግን ላይክ ቦዲው ላይ ፓራሜትር የምትጨምሩት አላችሁ። ሶስቱን ጨምራችሁን ወደ ሰርቨሩ የምልኩት ምናምን ስታፍ በደንብ ስናየው የአንደርስታንድ ታደርጉታላችሁ ብዬ አስባለሁ። እሺ፣ ሌላኛው ሪቪዥን ኩኪስ ኤንድ ቶክንስ ባለፈው ቲቶሪያል ላይ በደንብ አይተነው ነበር። ኩኪስ የምንለው ምንድን ነው? ታለ ብሮዘሬ እናሮጠውና ላይክ ሪሎድ ላርገው። እዚህ ጋር እንደምታዩት ኩኪስ የምንለው ከምንልከው የሪኩዌስት ታይፕ አይነት አንዱ ኩኪስ ነው። ሶ ኩኪሱ ላይ ቫሉዎች አሉ። እነዚህ የተቀመጡት ቫሉዎች አሉ፣ ፒኤችፒ ሴሽን አይዲ ምናምን። ይህ የኢትዮ ጆብስ ነው። ሪኩዌስቱ ምን አይነት ሪኩዌስት ነው? ጀስት ሪሎድ ስላልኩት ዳታ ፌች ለማድረግ ነው፣ ወይንም ወደ ብሮዘር ዲስፕሌይ ለማድረግ ስለሆነ ጌት ሪኩዌስት ነው የተጠቀመው ማለት ነው። ስለዚህ ኩኪስ የምንለው ምንድን ነው? ባለፈው እንዳልኳችሁ ይሄ ከብሮዘር እና ሰርቨር ኮሚኒኬሽን ስቴትለስ ነበር መጀመሪያ ጊዜ ማለት ነው። ሶ ያን ሪኩዌስት ማን ነው የሚልከው? ስቴትለስ ማለት ምንም ነገር ኤቭሪ ታይም ይህን ሪሎድ ባረጋችሁት ቁጥር ወይንም ሎጊን ብትሉት ምን ምንም ብትሉት በበፊት ሲናሪዮ ምንድን ነው ከየትኛው ዩዘር እንደተላከ ማን ነው ዩዘሩ ምናምን የሚባል ነገር አይታወቅም ነበር። ሶ እሱን ለመቅረፍ ምን አመጡ? ኩኪስን አመጡ። ዘን ኩኪስ ላይ የሆነች ፒኤችፒ ሴሽን አይዲ ለእኔ አሁን እኔ እዚህ ጋር አክሰስ ላደረኩት እችን ሴሽን አይዲ አሳይን አረገልኝ። ሶ ኤቭሪ ታይም እኔ ስልክ እኔ እንደሆንኩ ያውቃል። በዚህ ሴሽን እቺ ሴሽን አይዲ አትቀየርም ማለት ነው። ሶ እቺ የእኔ አይደንቲቲ ወይንም አይዲ ካርድ ላይ ትምህርት ቤት ምናምን እንደ ስትገቡ አክሰስ የምታደረጉበት አይዲ ካርድ ይሰጣችኋል፣ የእኔ አይዲ ነች ማለት ነው። ሶ ኩኪስን ለዚህ ይጠቅማል። ከዛ ሜንሊ መያዝ ያለባችሁ ኤቭሪ ኤንድ ኤች ሪኩዌስት ማለት ነው። እዚህ ጋር ለምታደርጉት እያንዳንዱ ሪኩዌስት እቺ ኩኪስ እና ሪኩዌስቱ ሲላክ ማለት ነው እቺ ኩኪስ አብራ ነው የምትላከው። ስለዚህ ኤቭሪ ታይም በተላከች ቁጥር ማንነትን ያውቅበታል ማለት ነው። ስለዚህ ሌላኛው ደግሞ አውቶማቲክ ነው ኩኪስ የሚላከው። ላይክ ብሮዘራችሁ ልክ የሆነ ሪኩዌስት ሲያደርግ ላይክ የፈለጋችሁትን አይነት ሪኩዌስት ብልኩ እንዲ ሪፍሬሽ ሰርች በተን ምንም በቃ ሎጊን ኤቭሪ ክሊክ ስትነኩና እቺ ነገር መሽቀ እንደ ኤክሶና ሰርች ማድረግ ሲጀምር ወደ ሰርቨሩ ይሄ ኩኪስ ይላካል ማለት ነው። ስለዚህ አውቶማቲክ ነው። እናንተ ምንም ያደረግ ኩኪሱ እንዲላክ የምታደርጉት ነገር የለም። ጀስት አሳይን ሆኖ ኩኪስ ማናጀር ውስጥ ይቀመጣል። ባለፈው እንዳየ ነው ኩኪስ ማናጀር ውስጥ አለ። ላይክ እንዴት ነው የሚቀመጠው የሚለውን ጉግል ብታደረጉት ይነግራችኋል። ፋየርፎክስ የራሱ ብሮዘር ሴቭ የሚያደርግበት ስቶሬጅ አለ። ነክሮሜ ሁሉም ብሮዘር ሶ ከዛ ስቶር ካረጉበት ማናጀር ውስጥ እናንተ የሆነ ሪኩዌስት ስታደረጉ ሴቭ ያደረገውን ኩኪስን ይልኳል ማለት ነው። በበርፕ ኢንተርሴፕት አድርጋችሁ ማየት ትችላላችሁ። ልክ እንደዚህ ምን አይነት ኩኪስን የያዘው እንዴት ነው የሚልከው ምናምን የመሳሰለው። ስለዚህ ኩኪስ አውቶማቲካሊ ነው የሚላከው ወደ ሰርቨር። ቶክን ሲሆን ባለፈው እንዳሳየዋችሁ አውቶራይዜሽን ብሎ እዚህ ጋር ሌላ ሄደር አለ ማለት ነው። አውቶራይዜሽን ይልና የሆነ ነፍ ዲጂት ምናምን ምናምን ነገር የሚያክል ቶክን አለ ማለት ነው። ያ ቶክን ግን ከኩኪሱ ጋር አንድ አይነት ፈንክሽን ኖሮት ማንነትን ነው የሚገልጸው። ልክ አይዲ እንዳልኳችሁ ማንነታችሁን ይገልጻል፣ ግን ልክ እንደ ኩኪስ ላይክ አውቶማቲካል የሚላክ አይደለም። አውተንቲኬት ያደርጋችኋል። ምን ማለት ነው? እናንተ ሪሊ እናንተ ናችሁ ይሄን ነገር ክሊክ ያረጋችሁት። ከዚህ ጋር ክሊክ መደረጉን አይደንቲፋይ የሚያደርግበት ወይ አለው። አይ ዶንት ኖ ዲፕሊ እንዴት እንደሚሰራ ግን ላይክ የሆነ ባለፈው እንዳልኳችሁ አሁን የሆነ ክሊክ ነክታችሁ ላይክ ፎር ኤግዛምፕል ከቴሌግራም ከሆነ ሊንኩን ተጭናችሁት ወደዚህ የመጣው ቶክን ከሆነ አውቶማቲካሊ ሴንድ አይሆንም። ስለዚህ አይደንቲቲያችሁን ስለሆነ የሚገልጸው ልክ የሆነ ሊንክ ነክታችሁ ከሆነ ሪኩዌስቱን የላካችሁት ወደ ሰርቨሩ ሎጊን አድርጉ ይላችኋል። ቶክኑ ቫሊድ ስለማይሆን ማለት ነው። ስለዚህ
ቶክን መጠቀም በጣም ሞር አድቫንቴጅስ ነው ከኩኪስ የበለጠ ማለት ነው። አይ ቲንክ ይህን በደንብ ፕራክቲስ ስታደረጉትና ስትገቡበት በደንብ አንደርስታንድ ታደረጉታላችሁ ብዬ አስባለሁ። በደንብ ለመግለጽም ከባድ ነው። አይ ቲንክ በቻልኩት መጠን ሞክር ያለው ካልገባችሁ በደንብ ጀስት ሲምፕል ጎግል አድርጉትና ለመረዳት ሞክሩ። ወይንም ግሩፑ ላይ በደንብ እናወራበታለን ያልገባው ሰው ካለ እዛ ላይ ብትጠይቁ ወይ የገባው ሌላ ሰው ሊኖር ስለሚችል እዛ ላይ እናወራበታለን ማለት ነው። ስለዚህ እነዚህን ያክል ሪቫይዝ ካረግን ስለ ጌት ስለ ፖቴን ካወራን ዋናው ሴሽናችን ምንድን ነው? ክሮስ ሳይት ሪኩዌስት ፎርጀሪ ወይም ሲኤስአርኤፍ አታክ ይሆናል ማለት ነው። ስለዚህ ሲኤስአርኤፍ አታክ ቤዚካሊ ላይክ ለማስረዳት በጣም ግራ ስለገባኝ የተወሰነ የኦዋስፕ ዶት ኦርግ ላይ የተወሰነ ዲስክሪፕሽን አለ። ላይክ እሱንም እንደ ሪፈረንስ ተጠቀሙና ላይክ ለማንበብ ሞክሩ። ግን ኢን ሲምፕል ዌይ ምን አይነት አታክ ነው? ላይክ አሁን ለምሳሌ የሆነ ነገ የሆነ ሪኩዌስት ወደ ሰርቨራችሁ ሜድ ታደርጋላችሁ ወይንም ትልካላችሁ። አሁን ለምሳሌ ውስጥ ገብቼ ሎጊን አድርጌ እስኪን እኒህ እንደዛ ብናይ አይ ቲንክ ቀላል ይመስለኛል። ፓስወርዴን ቀየርኩት። ፓስወርድ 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 እስኪ ሶሪ አንዴ ቀይሬው ነው። እሺ ለምሳሌ ማይ ፕሮፋይል ላይ ገባው ዘን ስሜን ኤዲት ማድረግ ፈለግኩኝ። ቴስት ኦፊስ ቴስት ጋል እንደዚህ ብዬ ላይክ ክሊክ ስለው በርፕሌ ላሳያችሁ። ሴቭ አልኩት ዘን በርፕሌ መጣው። ሶ ይህን ኢትዮ ጆብስ ፖስት ሪኩዌስት ነው እንዳልኳችሁ። ሰም አክሽን ነው እዚህ ጋር ሴቭ ስለው ወደ ዳታ ቤዝ ውስጥ ነው እየከተትኩት ያለሁት። ስለዚህ እንደዚህ አይነት ሪኩዌስቶች በምንድን ነው የሚመጡት ማለት ነው? በፖስት ሪኩዌስት ነው እንዳልኳችሁ ማለት ነው። ጀስት ሪሎድ ለማድረግ ሪሎድ ባረገው ግን ሪሎድ ሲደረግ የሚመጣው ምንድን ነው? ጌት ሪኩዌስት ነው። ስለዚህ ፖስት ሪኩዌስት ላኩኝ ሴቭ አልኩት ማለት ነው። ሴቭ ስለው ይሄን ሪኩዌስት ወደ ሰርቨሩ እየላኩት ነው ማለት ነው። እዚህ ጋር የቀየርኩትን ስም እዩት። ፈርስት ኔም ቴስት ነው፣ ላስት ኔም ጋል ነው። የመሳሰሉት ባይ ዲፎልት የተሞሉ ስለሆኑ እነዚህ ያሉ ማለት ነው። ስለዚህ ይህን ሪኩዌስት ወደ ሰርቨሩ ላኩኝ ዘን ፕሮፋይሌን አፕዴት አረኩት ማለት ነው። በሌላ ቋንቋ ወይንም ስሜን ቀየርኩት፣ እንደዚህ አድርጌ ስሜን ቀየርኩት ማለት ነው። ሌላ ሪኩዌስት ልኳን አላከም። እሺ እንደዚህ አድርጌ ቴስት ጋር ልክ ስሜን መቀየር ብፈልግ ኢሜልን መቀየር ብፈልግ እንዲያልኩኝ ሴፍ ነው የምለው። ስለዚህ ቅድም ያያችሁትን አይነት ሪኩዌስት ነው ወደ ሰርቨሩ የላኩት ማለት ነው። ስለዚህ ክሮስ ሳይት ሪኩዌስት ፎርጀሪ ማለት ያንን የምልከውን ሪኩዌስት እኔ ነኝ የላኩት ሪኩዌስቱን አይደል? ስለዚህ እኔ የላኩትን ሪኩዌስት ለሌላ ኢትዮ ጆብስን ለሚጠቀም ሰውዬ ያን ሪኩዌስት ብልክለት እና እሱ ያንን ወደ ሰርቨሩ ቢልከው የእሱም ቫሉ የእሱም ወይን ፕሮፋይል ይቀየራል ወይ ነው። እንዴት ማለት ነው? ኢን ሲምፕል ዌይ አይ ቲንክ ሲምፕል ከሆነ ላይክ ዋይ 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 ብዬ የኔ እንደዚህ አድርጌ ሴቭ አልኩት። ዘን እዚህ ጋር መጣው። ይሄ ነው ሪኩዌስት ያደረግ። ዘን አስቡት እናንተ አሁን ይሄ ለእኔ የተላከ ነው። ስለዚህ እኔን የሚያቀኝ በምንድን ነው? ፒኤችፒ ሴሽን አይዲ እቺ በሆነች ነው። ስለዚህ ይሄ ሪኩዌስት ፈርስት ኔም ዋይ ዋይ የተባለ ላስት ኔም ጋል የተባለ ዘን እንደዚህ ምናምን ዲስክሪፕሽን የሆነ ልክ
ፒኤችፒ ሴሽን አይዲው ኩኪስ ውስጡ ማለት ነው። እንደዚህ ለሆነ ሰው እንደዚህ የሆነ ሰው ማለት ፒኤችፒ አይዲ ማለት የኔ አይዲ ነው። ስለዚህ ይህን ሪኩዌስት ስወስደው ሰርቨሩ ምን እንደሚያደርግ አንድ ባንድ ነው ዘንድ ፖስት ሪኩዌስት ነው ወይ አይደለም እሱን ያጣራል። ሶ የመጣው ሪኩዌስት ፖስት ሪኩዌስት ነው። ዘን ወዴት ነው የሚሄደው? ኤዲስ ፕሮፋይል ነው። እሱን ያውቃል ሰርቨሩ። ይሄ ደርሷል። ከማን ነው የተላከው? ከኢትዮ ጆብስ ምናምን ምናምን እንደሚባል ወደሚባል ነው የተላከው። ዘን ማን ነው የላከውን የሚለውን ሲፈልግ ሰርቨሩ ከማን ነው ላይክ አንድ ሺ ዩዘር አለ አይደል? ላይክ እኔ ያለው እናንተ አላችሁ ምናምን ነገር አንድ ሺ የሚያክሉ ዩዘር አለ። ስለዚህ ከዛ ዩዘር ውስጥ ማን ነው የላከው ይህን ሪኩዌስት ብሎ ሲፈልግ የት ይመጣል? ኩኪስ ውስጥ። ከዛ በኋላ ኩኪሱን ሲያየው የኩኪስ ፒኤችፒ ሴሽን አይዲ አይዲ ነው ብያችኋለሁ፣ ይሄን ያህል ሶ ኦኬ፣ ይሄን የላከው ኬ ፎርቲ ነው። ኢኔ ሴንስ በሌላ አባባል እሱም አንደርስታንድ የሚያደርገው በኢሜይሉ ነው። ኢሜይል ዩኒክ ስለሆነ ማለት ነው። ስለዚህ ሪኩዌስቱ የተላከው ነጺጋል 77 አት ጂሜል ዶት ኮም ከሚባል ዩዘር ነው የተላከው ማለት ነው። ኦኬ እሺ፣ ምንድን ነው የላከው ብያችኋለሁ፣ ፖስት ነው። ፖስት የሆነ ነገር አፕዴት ማድረግ ነው የፈለገው ማለት ነው። ስለዚህ ምንድን ነው አፕዴት ማድረግ የፈለገው? ይመጣል ፈርስት ኔሙን ኮለመን ነው ላይክ ዳታቤዝ ታውቃላችሁ ብዬ አንደርስታንድ አደርጋለሁ። ስለዚህ ዳታቤዝ ውስጥ ይመጣና ኮለመን ላይ ፈርስት ኔም የሚለውን በማሰብስቲዩት ያደርጋታል ቦይ ቦይ፣ ላስት ኔምን በጋድ። የማንን ዳታቤዝ? ነጺጋል 77 የሚባለውን ወይንም በዚህ ዩዘር የተመዘገበውን ማለት ነው። ስለዚህ በሌላ አባባል ፒኤችፒ ሴሽን አይዲ ያልኳችሁ ወይም አይዲ ካርድ ያልኳችሁ ቅድም ከማጋ ማች ያደረገ ነው ከነጺጋል 7 ዩኒክ ስለሚሆን ኢሜሉ ማለት ነው። ስለዚህ ይሄድና የኔን ዳታ ወይንም ከዚኛው ሰርቨር ከዚኛው ዩዘር የተላከውን ሄዶ አፕዴት ያደርጓል ማለት ነው። ላይክ ፌስቡክ ቢሆን ለምሳሌ ፌስቡክ ልክ የሆነ ነገር አፕዴት ስታደረጉ በዛ አይዲ ላይክ አስዩም ነው ፒኤችፒ ሴሽን እንደዛ አይደለም የሚጠቀመው ፌስቡክ። አክቹዋሊ በጣም ሀይ ሴኩሪቲ ነው፣ ግን እንደዚህ ቢሆን ስፔሲፊክ ዩዘር ነው ሂዶ አፕዴት የሚያደርገው ማለት ነው። ስለዚህ ኢትዮ ጆብ ሰርቨሩ ምንድን ነው የሚያደርገው ማለት ነው? ፒኤችፒ ሴሽን አይዲው እቺ ከሆነች እችን ያዘችዋን እሮ ሄዶ ቫሉን በመጣለት ቫሉ መሰረት አፕዴት ያደርጋል ማለት ነው። ከዛ ይሄ ክሮስ ሳይት ሪኩዌስት ፎርጀሪ ቨርነራቢሊቲ የመጣው በጣም ደስ በሚል ሁኔታ ነው። ላይክ አሁን አስቡት እናንተ ሌላ ዩዘርን አታክ ማድረግ ብትፈልጉ ምን ታደርጋላችሁ ማለት ነው? ይሄኛውን ሪኩዌስት ላይክ የኩኪሱን ሪኩዌስት ቅድም እንዳልኳችሁ ኩኪስን ሪቫይዝ ያደረኩበት ምክንያት ይሄ ነው። አውቶማቲክ ነው የሚላከው። ላይክ ዩዘሩ የሆነ ነገር ክሊክ ሲል ባክግራውንድ ላይ ሪኩዌስቱ ይላካል ብያችኋለሁ። ስለዚህ እናንተ የምታደርጉት ጀስት እዚህ ጋር መታችሁ ምናምን ነገር ሴንድ ማለታችሁ ነው የምታውቁት። ቆይ አንዴ ሪፍሬሽ ላድርገው። እዚህ ጋር መታችሁ ይሄን ምናምን አረጋችሁ ሴቭ ስትሉት ባክግራውንድ ላይ ይሄ ሪኩዌስት ይመጣል ብያችኋለሁ። ሪፒተር ላይ ልውሰደው አንዴ። ዘን ይሄ ሪኩዌስት ይላካል ዘንድ ከሰርቨሩ አፕዴት ሆኗል የሚል ሪስፖንስ ይደርሳችኋል ማለት ነው። እሺ ኮኔክሽን ነው። እሺ እንደዚህ ትዌኒ ኦኬ ማለት በትክክል ሰርቷል ማለት ነው። ስለዚህ እንደዚህ አይነት ሪኩዌስት ከሰርቨሩ ይደርሳችኋል። ኦኬ አይዲያችሁ አይዲ ይሄ ነው፣ ይዘሩ የታለ ፒኤችፒ ሴሽን ይሄ ነው አይዲው። ስለዚህ እሱ ኑሮ ሄዱ አፕዴት ያደርጓል። ስለዚህ ይሄ ኩኪስ ባይ ዲፎልት የሚላክ ከሆነ ወደ ሰርቨሩ ስለዚህ ከእናንተ ምንድን ነው የሚጠበቅባችሁ ማለት ነው? ላይክ ይህን ፓራሜትር ለዩዘሩ በሆነ መካኒዝም ወስዳችሁ ብትሰጡት፣ ላይክ አሁን እኔ እናንተን አታክ ለማድረግ ነው የፈለግኩት አይደል? እቺ አውቶማቲካሊ ነው የምትላከው። የእኔ ስትላክ እቺ አይዲ ከሆነች እናንተ ብሮዘር ላይ ስትልኩት የእናንተ አይዲ ነው የምትሆነው ማለት ነው። ስለዚህ የእናንተ አይዲ ሆነ አውቶማቲክ የምትላክ ከሆነ የእናንተን ዳታቤዝ ቫሊዩ ነው አፕዴት የሚያደርግላችሁ ማለት ነው። አይ ቲንክ አግኝታችሁኛል ብዬ አስባለሁ። ስለዚህ የእናንተን ዳታቤዝ ከሆነ አፕዴት የሚያደርግላችሁ እኔ ይሄንን ፔሎድ ይሄንን ሪኩዌስት እኔ በምፈልገው ላይክ ስሙ ከሆነ ስሙን ቀይሬ ወይንም ፈርስ ኔሙን ወይንም ኢቨን ኢሜሉን ቀይሬ ለእናንተ ብሰጣችሁ፣ ሶ ይሄ አይዲ አውቶማቲክ ስለሚላክ ምን ያደርጓል ማለት ነው? የእናንተ ዳታቤዝ ላይ ገብቶ ቫሉን አፕዴት ያደርግባችኋል ማለት ነው። ስለዚህ ቤዚካሊ አታኩ ምንድን ነው ማለት ነው ይሄ ልክ እኔ ስሜን ስቀይር እንደ ከቴስት ለምሳሌ
ወደ ምናምን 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 ስሜን እንደዚህ አድርጌ ስቀይረው ከሰራልኝ። ሶ ይሄን ሪኩዌስት ለእናንተ ስልክላችሁ ልክ እናንተ ያን ሪኩዌስት እናንተ ጋር ደርሶ ሲቀየር እኔ በሰጠው ስም መሰረት ስማችሁ ይቀየራል ማለት ነው። ሶ ክሮስ ሳይት ሪኩዌስት ፎርጀሪ ማለት ሜንሊ ይሄን ነው የሚሰራው። ስለዚህ ምንድነው የምታደርጉት ማለት ነው? እዚህ ጋር ዴፊኒሽኑ ላይ አይ ቲንክ አንደርስታንድ አድርጋችሁኛል ብዬ ተስፋ አደርጋለሁ። እዚህ ጋር ምን ይላል? አታኪ ትሪክ ቪክተም ኢንቱ ሰብሚቲንግ ማሊሽስ ሪኩዌስት። ስለዚህ ማሊሽስ ሪኩዌስት ወደ ራሱ ሰርቨር የራሱን ኩኪስ አውቶማቲክ ስለሚላክ እንዳልኳችሁ ኩኪስ አውቶማቲክ ይላካል ስላልኳችሁ የሆነ ሊንክ ብትሰጡት የእሱን ቫሉ ሄዶ አፕዴት ያደርግበታል ማለት ነው። ስለዚህ ምን ይላል? ኢንቱ ሰብሚቲንግ ማሊሽስ አክቲቪቲ ኢቴኔሬጅ አንዴት ዜ ምናም ፕሪቪሌ ቪክተም ፐርፎርም ምናም ምናም። ይህን ዲቴል እናንተ አንቡት። ስለዚህ እንደዛ ነው ማለት ነው። ጀስት ይህን ሪኩዌስት ቦዲውን ብቻ ነው የሰጣችኋሉ ወስጄ ዘን እናንተ ያን ሪኩዌስት ስትልኩ ወደ ሰርቨሩ የእናንተን ኩኪስ ስለሚጠቀም ሰርቨሩ ምንድን ነው የሚያስበው? ከእናንተ እንደመጣ ነው ሪኩዌስቱ። ስለዚህ ቦዲውን ብቻ ይይዝና ኩኪሱን አውቶማቲክ ከእናንተ ይወስዳል፣ ከብሮዘራችሁ ማለት ነው። ስለዚህ ይሄኛውን ቦዲ መሰረት በማድረግ ቫሉን የእናንተን ዳታቤዝ ቫሉ አፕዴት ያደርጓል ማለት ነው። ስለዚህ ሎጂኩ እንደዚህ ከሆነ ክሮስ ሳይት ሪኩዌስት ፎርጀሪ እንዴት ነው ይሄን አሁን በኋላ ሀሳብ የሚሆንብን እንዴት ነው ይህን ቦዲ ለዩዘሩ ምንሰጠው የሚለውን ይመጣል ማለት ነው። እንዴት ነው ለዩዘሩ ይህንን ቦዲ ምንሰጠው የሚለው ይመጣል ማለት ነው። ቅድም እንዳልኳችሁ ምን ብያችኋለሁ? አንዴ ሪሎድ ላርገው እና ላሳያችሁ። ሪሎድ ላርገው። ሪሎድ ሳረገው ምንድነው የሚመጣው? ጌት ሪኩዌስት ነው ማለት ነው። ታሌ የቅድሙ ሪኩዌስት ነው። ሪሎድ አረገ። ገና ነው። ሪሎድ ሲያደርግ ያው ጌት ሪኩዌስት መጣ። እሷን ለማሳየት ያክል ነው። የጌት እና የፖስት ሪኩዌስትን ልዩነት ላሳያችሁ ብዬ ነው። ጌት ሪኩዌስት ላይ እዚህ ጋር እንደምታዩት ከች ኮንትሮል ምናምን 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 ካለ በኋላ ምንም ቦዲ የለም። እዚህ ጋር እንደምታዩት ሌላ ፓራሜትር የለም። ፖስት ሪኩዌስት ግን ሲሆን ይዩት፣ ልክ ይሄኛውን ፓራሜትር ከጨረሰ በኋላ እነዚህ ቦዲ ይባላሉ። ፖስት ሪኩዌስት ብዙ ጊዜ ሰምቲንግ ቼንጅ የሆነ አክሽን ለማድረግ ነው አይደል? ስለዚህ ቦዲው የምንለው አክሽኑ የሚከናወንበት ነው። ላይክ ፈርስት ኔም ወደ ዋይ ዋይ ቀይር፣ ዋይ ዋይ አሳይን አድርግልኝ የሚለው አክሽን ነው። ላይክ ፈርስት ኔምን የሆነ ነገር ቀይርልኝ እንደማለት፣ ላስት ኔምን የሆነ ኢሜሉን እንደዚህ። ጌት ሪኩዌስት ላይ ግን ከሰርቨሩ ልክ ሪፍሬሽ ሳረገው ይህንን ኮንተንት ነው ያመጣዋ። ይሄ ኮንተንት ማለት ከሰርቨሩ ፌች አድርጎ ያመጣው ማለት ነው። ስለዚህ ፌች ለማድረግ ስለሆነ ምንም ቦዲ አያስፈልጉም። ጀስት አሁን እንደዚህ አድርጌ ብልከው ሰምቲንግ የሆነ ነገር ያመጣል። ስለዚህ ምንም ፌች ማድረግ ነው እንጂ ምንም ቦዲ የለውም ማለት ነው። እዚህ ምንድ ነው ክሮስ ሳይት ሪኩዌስት ፎርጀሪ ላይ ወይ ሲኤስአር ሪፍ ላይ ማተር ስለሚያደርግ ነው። ሪኩዌስቱ ላይክ መቀየር አታክ ማድረግ የምንፈልገው ፖስት ሪኩዌስት ነው ጌት ሪኩዌስት ነው የሚለው ነገር ማተር ስለሚያደርግ ማለት ነው። አይ ሆፕ አንደርስታንድ አድርጋችሁታል ብዬ ተስፋ አረጋለሁ። ስለዚህ ቅድም እንዳልኳችሁ እንዴት ነው ይህን ቦዲ የሆን ነገር አፕዴት አታክ ማድረግ የምንችለው ተጠቅመን የሚለውን እኔ መጀመሪያ ከቀላሉ እንጀምር። አይ ቲንክ እስኪ እዚህ ጋር ዴሞ ኤግዛምፕል የመሳሰሉትን እዚህ ጋር የተወሰነ ኤግዛምፕል አይቷል። ላይክ አሁን ኤን ሴናሪዮ አስቡት። ባንክ ዶት ኮም ትራንስፈር ዱ አካውንት ነምበር ቦብ አማውንት 100። ይሄ ሪኩዌስት ሲላክ ላይክ ይሄ ሪኩዌስት ሲላክ ይሄድና አካውንት ነምበር ቦብ ለሚባል አማውንቱ 100 ብር ሰሚት ያደርጋል። እንዴት ብዬ ላስረዳችሁ? እዚህ ጋር ነው ብላችሁ አስቡትና ኤዲት አልኩት። ስሜን ልክ እዚህ ጋር አድርጌ ሴቭ ስለው ልክ ሴቭ ስለው ብላችሁ አስቡት። ሴቭ ስለው የሚመጣው ሪኩዌስት ይሄ ነው። ይሄ ሪኩዌስት ነው የሚላከው በጌት ሪኩዌስት ነው ብላችሁ አስቡት። ጌት ሪኩዌስት ባንክ ምናምን ምናምን አካውንት ነምበር ቦብ ለሚባል አማውንት 100 ብር ዲፖዚት አረኩ ለራሴ። አሁን ልክ እችኛዋን በተን ስነካት
አካውንት ሴቭ ማድረግ ቢሆን ኑሮ ስም መቀየር ነው እዚህ ጋር አካውንት ሴቭ ማድረግ ነው ቢሆን ኑሮ ልክ እችን ክሊክ ስላት መቶ ምናምን ምናምን ለራሴ ወደ ራሴ አካውንት ስቶር አረኩኝ ማለት ነው። ስለዚህ እንደዚህ የሚሰራ ከሆነ ሶ አካውንት ነምበሩ ቦብ ነው ዘን አማውንት መቶ ነው ያስቀመጠው ማለት ነው። ወይንም ለምን አማውንት ላይክ መቶ ላከ ኖ ዌይ እንደዚህ ያስቡት። አካውንቱ ቦብ ለሚባል አማውንቱ መቶ ብር የሆነ መቶ ብር ወደ ቦብ የሚባል አካውንት ላከ ብላችሁ አስቡት። ስለዚህ እኔ ሰርቨሩ እንደዚህ እንደሚል ካወቅኩኝ ምን አረጋለሁ ማለት ነው። ልክ እቺ የምትሆነው ማለት ነው እንዴት ነው ኤክስኪዩት የሚሆነው ማለት ነው። ይሄ እቺ እንደዚህ ብላ ኮፒ እዚህ ጋር ፔስት ላይክ ይሄኛውን ኢንተርስ ነው የሚሆን ይሄኛው ሪኩዌስት ነው የሚላከው ማለት ነው። ልክ እዚህ ጋር ሴቭ ስለው ይሄኛው ሪኩዌስት ሲላክ ምን ይሆናል? አካውንት ቦብ ወደሚባል አማውንቱ መቶ ብር ወደሚሆን ይሄኛው ዩዘር አሁን እኔ አክሰስ የማደርግበት ብሮዘር ዩዘር መቶ ብር ወደ ቦብ አካውንት ይልካል ማለት ነው። ስለዚህ እሱን መሆኑን ካወቅኩኝ ምን አረጋለሁ ማለት ነው። የእኔ አካውንት ማሪያ ከሆነ ላይክ አሁን አስቡት ቦብ ራሱ ነው ወደ ራሱ አካውንት መቶ ብር ሴቭ አድርጓል አይደል? ስለዚህ እች አካውንት ታይፖን ወደ እኔ አካውንት ቀየርኩት። ዘን አማውንቱን 1000 አድርጌ ይህንን ሊንክ ለቦብ ለሚባለው ዩዘር ወይንም ሰሞዋን ለአንድ ዩዘር ለእናንተ ላኩላችሁ። ዘን ይህንን ሊንክ ስትነኩት ሊንኩ ምንድነው የሚሆነው? አውቶማቲካሊ ይመጣና ልክ ሊንኳን ስትጫኑት ይመጣና እዚህ ጋር ይቀመጣል ማለት ነው። ከዛ በኋላ ልክ ኢንተር ስትሉት ኤክስኪዩት ነው የሚሆነው። ኤክስኪዩት ሲሆን ሰርቨሩ ምንድን ነው ያየው? አካውንቱ ማሪያው የሚባል አማውቱ 1000። ስለዚህ ወደ ማሪያ አካውንት ውስጥ 1000 ብር ሴቭ ያደርጋል ማለት ነው። ስለዚህ ኢትስ ሲምፕል ክሮስ ሳይት ሪኩዌስት ፎርጀሪ ማለት ነው። ላይክ ሰዎችን የማይፈልጉትን ሪኩዌስት እንዲልኩ ማድረግ ማለት ነው። እነሱ ኖርማሊ መጀመሪያ መላክ የሚፈልጉት ምንድን ነበር? ወደ ቦብ ወይም ቦብ የሚባሉ ዩዘር ከሆነ ወደ ራሱ አካውንት ቦብ ወደሚባሉ አካውንት መቶ ብር ነው ሁሌ ሴቭ የሚያደርገው። የሆነ ሴቭ የሚል በተን ሲነካ ይህን ኤክስኪዩት ያደርግለታል። ዘን መቶ መቶ ብር ፊልድ ከሆነ እዚህ ጋር 1000 ከሆነ ጀስት 1000 እያደረገ ፊልዱን እየሞላ ግን ሁሌ የሚላከው ከእሱ አካውንት ስለሚሆን ቦብ ወደሚባሉ አካውንት ወደ ራሱ አካውንት ስለሆነ ሴቭ ያደርግለታል። እኔ ግን እንደዚህ አይነት ሪኩዌስት በቴሌግራም ሰምቲንግ በኢሜይሉ ስልክለት ይህን ክሊክ ሲያደርገው አካውንት ነንበሩ ከቦብ ይቀየርና ወደ ማሪያ ወደሚባለው አካውንት 1000 ምናምን ብር ሴቭ ያደርጋል ማለት ነው። ስለዚህ በአጭሩ ዩዘሩን ትሪክ አድርጋችሁት አታክ አረጋችሁት ማለት ነው። ካወሳሰብኩት ሶሪ፣ ለመረዳት ሞክሩ። ጎግል ላይም ሰምቲንግ ወይም ብሎግ የሚዩት በደንብ ያስረዳችኋል ብዬ አስባለሁ። እሱ ኢቨን በኢሜጅ ታግ ምናምናምን እያደረገ ኦዋስፕ.ኦርግ ደብሊው ኮሚኒቲ አታክ ሲኤስአርኤፍ ምናምን ብላችሁ ታገኙታላችሁ። ፖስት ሪኩዌስት ሲሆን ምናምን የመሳሰሉትን እዚህ ጋር አለ። እሺ፣ እነዚህ ሶስቱን አየን። ላይቭ ዴሞ ስናይ አይ ቲንክ አሁንም በደንብ ግልጽ ይሆናል ብዬ አስባለሁ። ሁለት እዚህ ኢትዮ ጆብስ እንዳልኳችሁ በጣም ቨርነረብል ነው ለብዙ ነገር። አንዱም ጀለሴ ዛሬ በጣም አስደስቶኛል። የሆነ የሆነ ነገር ሞካክሮ ትራንስቨርሳል ምንድን ነው ዳይሬክተሪ ትራንስቨርስ የሚባል ቨርነራቢሊቲ ታይፕ አለ። ላይክ የዩዘሮችን ዶክመንት ምናምናምናም ማውጣት ችሏል። አክቹዋሊ ከዚህ በፊት የሆነ ጊዜ ሞክሬው ላይክ ቨርነራብል ነው። የሆነ ቪዲዮም ቀጣይ ስለምናየው ቨርነራብል ታይፑን እዛም ላይ እናየዋለን ብዬ ነበር። ሶ ዛሬ በቴሌግራም ልኮልኝ ምናምን እንደዚህ ምናምን ነገር አለ ምናምን ብሎኝ ደስ ብሎኛል ስለሞከረ ኖርማሊ። ስለዚህ ሁላችሁም ሞክሩ ማለት ነው። ስለዚህ በጣም ቨርነረብል ነው ለብዙ ነገር። ስለዚህ ክሮስ ሳይት ሪኩዌስት ፎርጀርን እንይበት እንዴት እንደሚሰራ። ቅድም ሪኩዌስቱን ልኬዋለሁ። እስኪ በዚህኛው ነው አይ ቲንክ እስኪሽ ከቀላሉ ከጌት ሪኩዌስት እንጀምርና በዚህ ነው ቅድም እንዳልኳችሁ ልክ እንደዚህ ብዬ ላይክ የኔ አካውንት ነው ሶ ነፂ ልበለው። ነፂ ፈርዶባታ መቼስ በርፕ ላይ ሊያዘው። ሶ የእናንተ አሁን ለምሳሌ በጣም ቀለል አድርጌ ለመናገር ያክል ነው ላይክ አሁን ይሄ ሳይት ክሮስ ሳይት ሪኩዌስት ፎርጀሪ
አታ ካለበት የለበትም የሚለውን ቴስት ለማድረግ ነው አሁን እየፈለግኩ ያለሁት። ስለዚህ ዘ ፈርስት ስቴፕ ምንድነው የማደርገው? ብዙ ጊዜ አካውንት ውስጥ ነው የሚሆነው እንደዚህ አይነት ነገር። ማይ ፕሮፋይል ላይ እንገባለን። ዘን ፕሮፋይል ነው። ዝም ብዬ ስሜን ስቀይር ምን አይነት ሪኩዌስት እንደሚልክ ነው መጀመሪያ ማጠናው ማለት ነው። ላይክ እዚህ ጋር እንዳልኳችሁ ነጽ ያልኩኝ፣ ዘን ሪኩዌስቱ ምን አይነት ሪኩዌስት ነው የሚልከው የሚለውን ለማወቅ ማለት ነው። ዘን በርፕ ላይ ያስኩት ሪኩዌስቱን። ከዛ ሪኩዌስቱ እንደሆነ ሳቅ ወደ ሪፒተር ልኳለሁ። ዘን ኔክስት ኔክስት ልለታለሁ። እሺ ሪሎድ ላደረግኩ አልጨረሰም። እሺ ነጽ እንደዚህ ቀየረው። ዘን ሪኩዌስቱን እዚህ ጋር ይዘዋለሁ። ሶ ምን አይነት ፓራሜትሮች ነው የላከው ማለት ነው። ይህ እናነበዋለን። ሆስት ጆ ጆብስ ምናምን ነገር ምናምን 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 ነገር። ከዛ በኋላ የሚጠቀመው ኩኪስ ነው። ሌላ አንድ የረሳሁት ነገር ክሮስ ሳይት ሪኩዌስት ፎርጀሪ ብዙ ጊዜ የሚሰራው ኩኪስ ቤዝድ ለሆኑ ነው። ቅድም እንዳልኳችሁ ኩኪሱ አውቶማቲክ ስለሚላክ ማለት ነው። ቶክን እዚህ ጋር ግን ኩኪስም ኖሮ በቶክን ኮንትሮል የሚደረግ ከሆነ አትሞክሩት፣ አይሰራም። እኔ አሁን ልክ ሲኤስአርኤፍን የመጀመሪያ ጊዜ አወቅኩ ቀን ላይክ እንደዚህ ምናምን ምናምን ዩቲዩብ ላይ አየው። ከዛ ሲሰራ አየው የኢትዮ ሳይቶች ላይ ምናምን ሞከርኩት፣ ከዛ ሰራልኝ። በደንብ አንደርስታንድ አላደረግኩትም ነበር ኖርማሊ እንዴት እንደሆነ በምን መካኒዝም እንዴት እንደሆነ ምናምን ነገር እና ሪሊ በግ ባውንቲ ላይ ገብቼ ስሞክረው አንዱም ነው የማይሰራው። በጣም በቃ ኦልሞስት ሁሉም ሳይቶች ክሮስ ሳይት ሪኩዌስት ፎርጀሪን ይቆጣጠሩታል፣ ኮንትሮል ያደርጉታል። ሶ በጣም ነው ተስፋ የሚያስቆርጠው። ሶ አልገባኝም ነበርና እንደገና ተመልሼ ነው ያየሁት። ስለዚህ ኮንሰፕቱ እንዲገባችሁ ቶክንና ኩኪስ ያመጣሁት ለዛ ነው። ኩኪስ ቤስድ ሎ የሆኑ ሳይቶችን ስታዩ ብቻ ነው ያን መሞከር ያለባችሁ። ላይክ ይሄ ኩኪስም ኖሮ ግን እዚህ ጋር አውቶራይዜሽን ምናምን ምናምን የሚባል አውቶራይዜሽን ምናምን ምናምን የሚባል ኪ ካስቀመጡ ላይክ በኢ ነው የሚጀምረው። ብዙ ጊዜ እንደዚህ ምናምን ምናምን ሆኖ ኪዎች አሉ፣ እንደዚህ ረጃጅም በሶስት ዲጂት የሚባሉ JWT ኪዎች አሉ። እንደሱ ከሆነ ይሄ ኪው አውቶማቲክ ስለማይላክ ማለት ነው ሰርቨሩ ከማን እንደመጣ ስለማያውቅ የዩዘሩን ላይክ ሊንኩን ብትልኩለትም የዩዘሩን አካውንት አፕዴት አያደርጉም። አፕዴት ካላደረገው ደግሞ ምንም አታክ አልፈጠርንም ማለት ነው። ላይክ እኛ የምንፈልገው ወይ ዩዘር ኔሙን ወይ ኢሜሉን ኢቭን ፓስዋርድ ከሆነ ፓስዋርዱን እንዲቀይርልን። ስለዚህ ያ ስለማይሆን ቶክን ቤዝድ ከሆነ ገና አይታችሁት ሲኤስአርኤፍ አታክ አትሞክሩ ማለት ነው። የእኛውን ስታዩት ግን ምንም ቶክን የለውም፣ ጀስት ኩኪስ ብቻ ነው ያለው። ስለዚህ ሞስት ፕሮባብሊቲ ለክሮስ ሳይት ሪኩዌስት ፎርጀሪ አታክ ተጠቂ ነው ወይም ቨርነረብል ነው ማለት ነው። ስለዚህ እዚህ ጋር ሆነን ዝም ብለን እንልከዋለን ሪኩዌስቱን፣ ከዛ እንጠብቃለን ማለት ነው። እሺ መጣ 200 ኦኬ አለ። ስለዚህ ቀይሮታል። ከዛ ኔክስት የምንሞክረው ምንድን ነው ላይክ እዛ ጋር ብሮዘሩ ላይ ሳንሄድ እዚህ ጋር ሰም ቫሊዎችን ቼንጅ እያደረግን እናያለን ይሰራል ወይስ አይሰራም የሚለውን ማለት ነው። ላይክ ፈርስት ኔሙ እንደዚህ ቀየርኩት። 200 ኦኬ ከመጣ ሞስት ፕሮባብሊ ሰርቷል ማለት ነው። ያው አንዳንዴም ሊሰራም ላይሰራም አይዶን ነው ብቻ፣ ግን ሞስት ፕሮባብሊቲ ሰርቷል ብለን እናስብ። ስሙ መቀየር ነበረበት። እስኪ አልቀየረም። ኢትስ ማይ ፕሮፋይል ሶ እንደምታዩት አልተቀየረም። ስለዚህ ምን እናደርጋለን ማለት ነው ላይክ እንደዚህ ኖርማሊ መቀየር መስራት ነበረበት። ልክ አፕዴት ስንለው ከዚህም ጋር በትክክል አፕዴት ማድረግ ነበረበት። ሶ ላይክ በፖስት ሪኩዌስት ነው ኖርማሊ እንደማይቀየር ቅድም አይቼዋለሁ። ቅድም ቴስት እያደረኩት ነበረ፣ መቀየር ነበረበት። ሌላ ኤግዛምፕል ላሳያችሁ። ይሄኛው ሳይት ደግሞ ኢቲ ኬሬር ምናም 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 የሚባል ነው። ዝም ብዬ ቴስት አደረገው ቅድም ስላገኘሁት ያኛው እምቢ ስላለኝ በዚህኛውም አብሬ ላሳያችሁ ብዬ ነው። ማይ አፕሊኬሽን ምን ውስጥ ነበር? አካውንት እሺ፣ አካውንት ላይ ኤንኤስኤስ ምናም ምናም አለ። ቴስት ልበለው ና በበርፕ ሊያዘው ሴፍ እሺ
ከዛ በኋላ ይህም ቴስት ምናምናም ወደ ሪፒተር ላከውና ዘን ስሙን ቴት ምናምን ነገር አለው። ዘን ሪኩዌስቱን ልኪዋለው። እዚ ጋር ትመጡና ቴስት አድርጉታላችሁ። እችኛዋን ኔት ዘን ሪኩዌስት ላኩኝ። የላኩኝ ፖስት ሪኩዌስት ነው እንዳያችሁት። ኢቲ ኬሪየር ምናምን ምናምን ነገር ፒኤችፒ ሴሽን። ይህም ኩኪስ ቤዝድ ስለሆነ ነው፣ ቶክን ቤዝድ አይደለም እንዳልኳችሁ። 200 ኦኬ አለኝ። ዘን እዚ ጋር መቼ ቲቲዩ አሁን መቀየር አለበት ኖርማሊ፣ በዛ በሰጠት አያችሁት። ስለዚህ ከበርፕ ላይ ሆኜ እንዲህ መቀየር ከቻልኩኝ፣ ሶ የሆነ ይሄን ሪኩዌስት አሁን ምንድነው ማሰብ ያለባችሁ፣ ኩኪሱ አውቶማቲክ አይድ እኔነት የሚለየው ኩኪሱ ነው ብያችኋለሁ አይደል? ሶ ይሄ ሪኩዌስት ሲላክ ይሄን ኩኪስ ቤዝድ አድርጎ ነው ቫሉ የሚቀይረው። ስለዚህ ይሄንን እንዳለ ሙሉ ሪኩዌስቱን ዋቲፍ በሆነ ሜካኒዝም ለዩዘሩ ብልክለት ልክና ላይክ ሊንክ ቢሆን ሊንኩን ሲጫ ነው መጥቶ የእሱ ቫሉ የእኔ ቫሉ ነው የተቀየረው አይደል? እዚህ ጋር ያለውን ቫሉ ስልክ ላይክ አሁን እዚህ ጋር እንደዚህ አድርጌ ስልከው የበርፕ ሪኩዌስቱን፣ ሶ የእኔ ቫሉ እዚህ ጋር ፉል ኔሜ ተቀየረ አይደል? ስለዚህ ይህን ሪኩዌስት ለቪክተም ወይንም አታክ ለማድረግ ለምንፈልገው ዩዘር ሰምቲንግ ላይክ ሊንክ አድርገን ብንልክለት፣ ሊንክ ሆኖ ብንልክለት፣ ከዛ ያንን ሊንክ ሲነካው የእሱን አካውንት ሄዶ ይህን ቫሉ ይቀይርበታል ማለት ነው። ስለዚህ በአጭሩ ምን አድርግ ላይክ ኬፎርቲ ብዬ ብቀይረው አሁን የእሱን ስም ሄዶ ኬፎርቲ ላይክ አስቡት፣ ፌስቡክ ቢሆን ለምሳሌ አሁን ስማችሁ ምናምን ምናምን ነገር አለ። ሶ ስማችሁ ላይ የሆነ ሊንክ ስትነኩ የሁላችሁም ስም ኬፎርቲ ይሆናል ማለት ነው፣ ያን ሊንክ የነካ ሰው እንዳለ። ስለዚህ በጣም ትልቅ ቨርነራቢሊቲ ነው። ስም አታስቡት። አሁን ላይክ ፓስዋርድ ልቀይር ነዋ። ሶ ፓስዋርዱን ልክ ስልክለት ልክ እኔ አሁን ፓስዋርድ ቀይሬ ይሄ ሪኩዌስት ፓስዋርድ ከሆነ የሚቀይረው ይህንን ሊንክ ብልክለት ለዩዘሩ ና ያ ሊንክ ፓስዋርዱን ከቀየረው እኔ ወደምሰጠው ፓስዋርድ ነው የሚቀየረዋ። ስለዚህ ሲምፕሊ አካውንቱን ኮንትሮል አረኩት ወይንም ሀክ አረኩት ማለት ነው። ስለዚህ በጣም ክሪቲካል ቨርነራቢሊቲ ነው ያለው ማለት ነው። ስለዚህ እንደዚህ ከቀየረ በኋላ ቀጣይ ምንድን ነው የምናደርገው? ይህንን ሪኩዌስት እንዴት አድርገን ለቪክተሙ እንላክለት ወይንም እንዴት አድርገን ነው የምናስቀይረው፣ ምን አይነት መካኒዝሞች አሉ የሚለውን እንዲህ ከቀላሉ ስንጀምር ሪኩዌስት ታይፕ ቅድም ያልኳችሁ መጀመሪያ ላይ ይሄ ሪኩዌስት ታይፕ ማተር ያደርጋል። ጌት ከሆነ በጌት ሪኩዌስት ከሆነ ቫሊዎቹ አፕዴት የሚደረጉት ኢትስ በጣም ኢዚ ማለት ነው። ፖስት ሪኩዌስት ከሆነ ትንሽ ስራ አለው። ፖስት ላይክ ፖስት ሪኩዌስት ኤንድ ፑት ፓች የሚባሉት ቦዲ ስላላቸው ቅድም ምን ብያቸዋል፣ ጌት ሪኩዌስት ላይ ቦዲ የለም ጀስት ፌች ብቻ ነው ብያቸዋሉ አይደል? ፖስት ሪኩዌስት ላይ ግን ይሄ ቦዲ አለ፣ አፕዴት የሚደረግበት ቦዲ። ስለዚህ እሱ ያስቸግረናል ማለት ነው። ግን በርፕ ላይ ደስ የሚለው ፕሮፌሽናል አይ ቲንክ መሰለኝ ይህን ፖስት ሪኩዌስት ወደ ጌት ሪኩዌስት መቀየር ይቻላል። ቅድም እዚህ ጋር ልክ የኛውን ስልከው የእንትኑ አፕዴት አላለልኝም አይደል? የዚህኛው እችኛው ቫሉ አልተቀየረችልኝም አይደል? ጀስት ሀኪንግ ላይ እራሳችሁ ናችሁ ነገሩን አንደርስታንድ ማድረግ እና የሆነ ሰም ካይንድ ኦፍ ወይ አንደርስታንድ ማድረግ ያለባችሁ ወይንም መፈለግ ያለባችሁ። ሶ ፖስት ሪኩዌስት ላይ አልተቀየረም። ዋት ኢፍ ይህን ነገር ወደ ጌት ሪኩዌስት ብቀይረው ይቀይራል ወይ? ቅድም ቴስት አድርጌዋለሁ ይቀየራል። ስለዚህ እንዴት ነው ወደ ጌት ሪኩዌስት የምንልከው የሚለው እንዲ ፖስት ሪኩዌስት ላይ ቅድም እንዳልኳችሁ ሰምቲንግ አፕዴት ነው ወደ ዳታ ቢዝ የምናደርገው። ስለዚህ ሰም ፓራሜትር ወደ ሰርቨሩ መላክ አለበት። ፖስት ሪኩዌስት ላይ ሲሆን ይሄ እነዚህ ፓራሜትሮች ናቸው አይደል የሚላኩት፣ ዘንድ በእነዚህ መሰረት አፕዴት ያደርገዋል። ስለዚህ ይህን ወደ ጌት ስንቀይረው ቫሉ ሪሊ አፕዴት እንዲደረግ ሰም ካይንድ ኦፍ ዌይ መፍጠር አለብን፣ እኚህም ቫሉዎች ወደ ሰርቨሩ መላክ። ባለፈው እንዳልኳችሁ ምን ብያቸዋለሁ፣ ብሮዘሮች ላይ ብዙ ጊዜ አክሰስ ስታደረጉ ወይንም የሆን ነገር ሰሚ ስታደረጉ እዩ ምን ታያላችሁ፣ ዘን ኤዲት ምናምን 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 እንደዚህ፣ ከዛ እላዩ ላይ ጥያቄ ምልክት ይደረግና አይዲ ኢኳል ቱ ምናምን ብላ ብላ ከዛ እቺ ያለች ሰፓሬተር ነች እቺ ኤንድ ምልክት፣ ከዛ አካውንት ነምበር ኢኳል ቱ ምናምን ብላ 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 ማለት ልክ ቦዲው ላይ እዚ ጋር ቅድም እንዳልኳችሁ ፈርስት ኔም ይሄኛው፣ ከዛ ላስት ኔም ይሄ እንደ ማለት ነው። ጌት ሪኩዌስት ሆኖ ይሄኛው ጌት ሆኖ እንደዚህ ማለት ፓራሜትር ነች እቺ ማለት።
አይዲው እንደዚህ ሆነ ምናምን እንደዚህ ሆነ ወደ ፖስት ይቀየር ቢባል በዚህ በፈርስት ኔም ፋንታ አይዲ ትሆንና ከዛ በኋላ ይሄኛው ቫሊዩ እዚህ ጋር ይሆናል ማለት ነው። ስለዚህ አሁን መገመት አይከብዳችሁ ይሄኛውን ፖስት ሪኩዌስቱን ወደ ጌት ለመቀየር እዚህ ጋር እኔ የነበረው ፈርስት ኔም እችኛዋን ፈርስት ኔም እናረጋታለን። ከዛ በኋላ ይሄኛውን እዚህ ጋር መተን እዚህ ጋር እናደርግና ከዛ ይሄን ሜተድ ምን እናደርገዋለን ጌት እናደርገዋለን ማለት ነው። ይሄኛውን ስልከው ዘ ሴም ቲንግ ፖስት የሰራውን ሪኩዌስት ይሰራልናል ማለት ነው። ይሄ ግን ሁሌ አይደለም። የኢትዮጵያ ሳይቶች ኦልሞስት ሁሉም ቨርነራብል ስለሆኑ ነው እንጂ በግ ባውንቲ ላይ በትክክል ስትገቡ ሁሌ አይሰራም። በጣም ብዙዎቹ ኮንትሮል ያደረጉታል። ፖስት ሪኩዌስት ሰርቶ ጌት ሪኩዌስትን ስትቀይሩት አይሰራም፣ ዲናይድ ይላችሁ። ስለዚህ እንደዛ እንቀይረዋለን ማለት ነው። ለመቀየር ደግሞ በርፕ በጣም ደስ በሚል ሁኔታ አትለፉ ማይዟችሁ ይህን እየወሰዳችሁ እዚህ ጋር ሁሉንም አጽፉት። ላይክ ራይት ክሊክ ቱ እና ቼንጅ ሪኩዌስት ሜተር ስትሉት እዚህ ጋር የምታዩትን ይሄኛውን ቫሊዎቹን እንዳለ ራሱ ላይ ያመጣላችሁ። አያችሁት? ጌት ሪኩዌስት አረገ። ከዛ በኋላ ሴቭ ኢንፎ ፈርስት ኔም ነጺ ምናምን። ስለዚህ ከዚህ ጋር ቦዲውን አጠፋው ማለት ነው። ከዚ ይሄኛውን ስንልቀው አፕዴት ይሆናል ማለት ነው። እንጠብቀው አፕዴት አረገ ማለት ነው። ሪል ሳይቶች ላይ ይህን በሴስአርፍን ኮንትሮል የሚያደርጉት ወይንም እንዲ ጌትና ፖስት ሪኩዌስት ስትቀያይሩ እንዳይሰራ ቢሆን ኑሮ ቅድሙ 200 ኬ ያያችሁ በፖስት በጌት ስትቀይሩት ግን እዚህ ጋር 404 ነበር ወይንም 404 ዲናይድ ነበር የሚላችሁ። የሚሰራላችሁም ይኖራል ዲናይድም። ግን ሴኩሪቲ ማተር የሚያደርግ ወይንም የሆነ ቨርነራቢሊቲ የሚኖርበት መስሎ ከታያቸው ግን ፕሮግራመሮቹ ኮንትሮል ያደርጉታል ማለት ነው። ስለዚህ እናንተም የሆነ ነገር ዌብ ስትሰሩ ወይ ኮንትሮል ዲቨሎፕ ስታደርጉ ይህን ነገር ኮንትሮል ማድረግ አለባችሁ ማለት ነው። ቅድም በፖስት ሜተድ ይሄ ስም አልቀየር ብሎኛል። አሁን ግን ወደ ጌት ሜተድ ደግሞ ቀይር። ኤቭሪቲንግ እናንተ ናችሁ ትራይ ኤንድ ኤረር የምታደርጉት ማለት ነው። እዚህ ጋር አሁን ጌት ሜተድ አድርጌ ቲት አልኩት። ከዛ በኋላ ቀየር ፈርስት ኔሟን ቀየርኳት። ከዚ 200 ወኪ አለኝ። አሁንስ ቀይሯል የሚለውን ሪሎድ እናርገው። ቅድም ቀይሮ ነበረ፣ አያችሁት? አሁን ጌት ሜተድ ሲሆን ቀየረው ማለት ነው። ጌት ሜተድ ቀላል ነው ያልኳችሁ ለምንድን ነው? ላይክ እቺ አሁን ጌት ሜተድ ማለት ኤቭሪቲንግ የሚያልቀው ቦዲ የለውም ብያችኋለሁ። ኤቭሪቲንግ የሚያልቀው ዩአርኤሉ ላይ ነው ማለት ነው። ስለዚህ ራይት ክሊክ ብዬ ኮፒ ዩአርኤል አልኩት። ዘን እቺን ወስጄ ዩአርኤሉ ላይ ባስገባው ከዛ በኋላ የታለ ፈርስት ኔም ወርክ አልኩት። ከዛ በኋላ አሁን ኢንተር ስለው ብሮዘር ቅድም ምን ብያችኋለሁ፣ እዚህ ጋር አስገብታችሁ ኢንተር ጎግል ዶት ኮም ብላችሁ ኢንተር ስታደርጉት ምን አይነት ሪኩዌስት ነው የሚልከው ብያችኋለሁ። ጌት ሪኩዌስት ነው የሚልከው ብያችኋለሁ። ኢትዮ ጆብስ ደግሞ ኢቨን ፖስት ሪኩዌስት ለምንድን ነው ብያችኋለሁ፣ የሆነ ቫሉ አፕዴት ለማድረግ። ፖስት ሪኩዌስት ግን ምንድን ነው? ጀስት ፌች ብቻ ለማድረግ ነው ብያችኋለሁ። ግን ይሄ ቨርነረብል ስለሆነ ኢቨን እዚህ ጋር እንዳያችሁት በጌት ሪኩዌስትም እንደ ፖስት ሪኩዌስት ቫሉዎችን መቀየር ይችላል። ስለዚህ ይሄንን ቫሉ አስገብቼ እዚህ ጋር ስሙን ቀይሬ ይታል ስሙን ቀይሬ ወርክ ብየዋለሁ ፈርስት ኔሙን። ስለዚህ ይህን ኤክስኪዩት ወይንም ኢንተር ብለው የፖስት ሪኩዌስቱን ተመሳሳይ አክሽን ምንድን ነው ኤክስኪዩት ያደርግልኛል ማለት ነው። ስለዚህ እንደዚህ ብዬ ስቀይረው እንደምታዩት አያችሁት ወርክ አረገው ማለት ነው ስሙ። ስለዚህ አሁን መገመት አይከብዳችሁ። ስለዚህ ይሄንን ሪኩዌስት አሁን የላኩትን ሪኩዌስት ስሙ ወርክ እንደሆነ እንደዚህ አንስቼ ወስጄ ቴሌግራም ላይ አድርጌ ለአንዳችሁ ብልክላችሁ ምን ይሆናል ማለት ነው የእናንተ ስም ወርክ ጋል የሚል አፕዴት ያደርገዋል አውቶማቲካሊ ማለት ነው። ስለዚህ ትልቅ ቨርነራቢሊቲ ነው። ይህንን ሊንክ ለኢትዮ ጆብስ ለሚጠቀም ዩዘሮች እንዳለ ብልክላቸው ስማቸው ወደ ወርክ ጋል ይቀየራል ማለት ነው። ስለዚህ ይህ በጣም ትልቅ ቨርነራቢሊቲ ነው ማለት ነው። ግን ያልነገርኳቸው አንድ ነገር፣ ዩዘሩ ግዴታ አውተንቲኬት መሆን አለበት። ምን ማለት ነው? ሎጋውት የሆነ ዩዘር ከሆነ ወይንም ሎጊን ያደረገ ዩዘር ካልሆነ አፕዴት አያደረገው። ምክንያቱም ይህንን አፕዴት ለማድረግ መጀመሪያ ምን ማድረግ ያለብን ሎጊን መሆን አለብና፣ ሎጊን ከሆንም በኋላ ነው የሚሰራው አይደል? ስለዚህ
ሎጊን ለሆነ ዩዘር ወይንም አውተንቲኬትድ ለሆነ ዩዘር ነው የሚሰራው ማለት ነው። እንደዚህ ከሆነ ሶ ስም መቀየር ያን ያክል ያው ቨልነራቢሊቲ ነው፣ ግን ያን ያክል ዴንጀር ማለት ቨልነራቢሊቲው ክሪቲካል አይደለም። ላይክ ስሙ ተቀየረ ሶ ፌስቡክ ቢሆን ማተር ያደርጋል። ላይክ ትልቅ ሳይት ነው እንዳለ ፖስት የምታደርጉት ነገር ነው። መጥፎ ነገር ስማችሁ ላይ ባረግባችሁ ክሪቲካል ይሆናል። ኢትዮ ጆብስ ላይ ስትመጡ ግን ክሪቲካል ነው፣ ግን ያን ያክል አይደለም። ግን በጣም ክሪቲካል ፓርቱ ግን የሚያስቀው ፓርት የዩዘሩን ፓስዋርድ መቀየር ትችላላችሁ፣ በጣም ደስ በሚል ሁኔታ ማለት ነው። እንዴት ነው የምንቀይረው የሚለው እኔው ዘ ሴም ቲንግ። መጀመሪያ የምታደርጉት ምንድነው? የእናንተን ሄዳችሁ የእናንተን ፓስዋርድ ለመቀየር መሞከር ነው። እዚህ ላይ ልምጣ፣ እዚህ ላይ ልምጣ። ከዛ በኋላ በርፕ ላይ ገብቼ ሪኩዌስቱን ሊያዘው እንደዚህ ያረኩኝ ሚልከውን እኔው ስታዩት እዚች ጋር ሚላከው ሪኩዌስት ኢሜሉ እንደዚህ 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 ነው። ፓስዋርዱም ራሱን ስላረኩት ነው፣ ይሄ ፓስዋርድ ነው። ከዛ ፓስዋርድ ኮንፊርምም ራሱ እዚህን ያደርጓል። ስለዚህ ይህን ወደ ሪፒተር ልላከው፣ ከዛ እንደዚህ ሴንድ ልበለው። ከዛ ላጥፋለት እችን። ዘንድ ቀየረ ማለት ነው። ፓስዋርድ የሚቀይረው እንደዚህ ነው። በቃ ላይክ እንዴት ትሰጡታላችሁ። ከዛ በኋላ ሪኩዌስቱን ስትልኩት ላይክ ቀየረው። በቃ አሁን ፓስዋርዳችሁን ቀየራችሁ ማለት ነው በዚህኛው ሲናሪዮ። ስለዚህ የሚላከው ሪኩዌስት ይሄኛው ሪኩዌስት ነው። ሶ ይሄኛው እንደዚህ ስትልኩት ፓስዋርዱ ይቀየራል ማለት ነው። ስለዚህ መካኒዝም አልተጠቀሙም። ላይክ ባለፈውም ቲቶሪያል ላይ አላሳዩዋችሁም እንዴት ሚቲጌት እንደምታደርጉት። እዚህኛው ፓስዋርድ ላይ ላይክ ከዚህ በፊት የነበረውን ፓስዋርድ ቢጠቀም እንዴት ማለት ነው ለመቀየር አዲስ ፓስዋርድ ብዙ ጊዜ አጋጥሟቸው አያውቅም። ፓስዋርድ ልቀይሩ ስትሉ መጀመሪያ የነበረውን ፓስዋርድ አስገቡ፣ ካስታስገቡ ነው ቫሊድ የሚሆኑ። እሱን ካላስገባችሁ ግን ቫሊድ አይሆንም። እዚኛው ላይ ግን ምንም አይጠይቃችሁም። አዲስ ፓስዋርድ ና ፓስዋርዱን ኮንፊርም እንዳትሳሳቱ፣ ኮንፊርም አልኩት ነው። ቅድም እንዳልኳችሁ ራይት ክሊክ ብላችሁ ቼንጅ ሪኩዌስት ሜተድ ስትሉት እንዳለ እዚህ ሊንክ ላይ ያልቃል። አያችሁት? አክሽን ሴቭ ፈርስት ኔም ምናም ምናም ወርክ ለምናም ምናምን ጋር ምናምን ፕራይመሪ ፎን ነምበር ምናም ምናምን አለ። ከዛ በኋላ ኢሜይል እንደዚህ ካላችሁ በኋላ ፓስዋርድ ምናም ምናም ፓስዋርዱ እንደዚህ አለ ምናም ፓስዋርዱ እንደዚህ ሆነ። ዘን ሴንድ እንዳረጋችሁት ፓስዋርዱ ይሄ ሆነ ማለት ነው። ከዛ ግን ላይክ ላሳያችሁ ይህንን ፓስዋርድ እንደዚህ ላርገውና ላይክ ቴስት ጂቲ ስለማሰራ እላይ ያሉት ኪው ደብሊው ኢ አር ቲ ዋይ ዩ እስከ ዩ ድረስ ላርገው። ኪው ምናምን እሺ፣ ሜቢ እሺ፣ ሁለት ሁለቴ ላርገው። ኪው ኢ አር ቲ ዋይ ዩ ኪ አር ቲ ዋይ ዩ። ከዛ ኮንፊርም የሚለውኝንም ላይ ተመሳሳይ መሆን ስላለባቸው ይሄን ላርገው። ዘን እንዴ ስላሳያችሁ ኮፒ ላረገው ነበረ። እሺ ቆይ ኮፒ ካረኩት በኋላ ላሳያችሁ። ኮፒ ላርገው። ከዛ በኋላ ላይክ ይሄ ሊንክ አሁን ኮፒ ያረኩልኝ በቴሌግራም ተላከልኝ ብላችሁ አስቡት። በቴሌግራም ሲላክልኝ ከቴሌግራሙ ላይ ባይዘዊ ክሊክ ስለው ከሆነ ቦታ ክሊክ ስለው የሚመጣው እዚህ ብሮዘር ላይ ነው፣ እዚህ ላይ እንደተቀመጠ አስቡት። ከዛ ፓስዋርዱንና ኮንፊርም ፓስዋርዱን ወደዚህ ተቀይሯል። እንደምታዩት ኪዋሪቲዩ ምናምን ምናምን አድርጎ ይህንን ሊንክ ዩዘ አታከሩ ለእኔ ቪክተም ነኝ ብላችሁ አስቡት ላከልኝ። ሶ ክሊክ ስለው እዚህ ጋር መጣ። እዚህ ጋር ከመጣ በኋላ እኔ ኢንተር ስለው ኤክስኪዩት ሆነ ማለት ነው። ፓስዋርድ ኖት ኮንፈርምድ። ኦኬ ሁለት ተመሳሳይ ፓስዋርዶች ስላልሆኑ ነው። አያችሁ ፓስዋርዴን ግን ሊቀይር ነበረ። ልክ ኤክስኪዩት ያደረገው እንትን ሊንክ ፓስዋርዱ ሊቀይረው ነበር፣ ግን ፓስዋርዱ ተመሳሳይ ስላልሆነለት ነው። አይቲንክ ምን እንደተሳሳትኩ አላውቅም። እዚሁ ላይ እናርገውና ላይክ ምኑን እንቀይር፣ ዶት ኮም እናጥፋትሽ። ቅድም ሙሉ ነበረ የሰጠሁት፣ ዶት ኮም እናጥፋትና
እንበለው ዘን እዚህ ጋር መጥቶ ኤክስኪዩት እንደሆነ እናስብ። አያችሁት? ዩ ሀቭ ሰክሰስፉሊ ቼንጅ ዩር ኢንፎርሜሽን ምናምን ፓስዋርድ እንቀየር። ወጥቼ ቅድም በገባውበት ፓስዋርድ ለመግባት እንሞክር እስኪ። ቅድም ሴቭ ባረገልኝ ፓስዋርድ ነው። ሶ እነዚህ ጋር ምናምን ሴቭ ባረገልኝ ፓስዋርድ እንሞክረው። አያችሁት? ኢንኮሬክት ምናምን ምናምን። ስለዚህ ሪሊ ፓስዋርዱን ቀይሮታል ማለት ነው። ፓስዋርዱን የቀየረው ወደዚህኛው ነው፣ ዶት ኮም ወደ ሌለው ማለት ነው። ስለዚህ እንደዚህ አድርገን ይሄኛውን ፓስዋርድ ሰጠዋን በትክክል ይሰራል ማለት ነው። ይህን ላጥፋው፣ ከዛ እንድታዩኝ ፔስት ላድርገው፣ ከዛ በኋላ ሎጊን ላድርግ። አያችሁ ሎጊን። ስለዚህ ይህንን ሊንክ በመላክ ለእኔ ይህንን ሊንክ ሲልክልኝ ፓስዋርድን ቀየረብኝ ማለት ነው። ከዛ በኋላ ይህንን ሊንክ እንደነካው ሲያቅ አታከሩ ምን ያደርጋል ማለት ነው፣ ኢሜይልን ያውቋል። ኦብቪየስሊ ሰው ሊገምትም ይችላል፣ ወይኑ ካስፈለገም ኢሜይሉንም ቀይሮ ሊልክልኝ ይችላል። ዘን ወስዶ ያስገባል የላከልኝን ፓስዋርድ አድርጎ ሎጊን አረገ። ስለዚህ እንዳለ አካውንቴን ሀክ አረገው ማለት ነው፣ ኮንትሮል አረገኝ ማለት ነው። አካውንቴ ውስጥ መግባት ቻለ ማለት ነው። ይሄን ይመስላል። ስለዚህ በዚሁ መልኩ ሲኤስአርኤፍ አታክ ኮንትሮል ፓስዋርዴን ቀየረው ወይንም አታክ አረገኝ ማለት ነው። የእንትኑን አንድኒና እንጨርስ። አይ ቲንክ በጣም ሎንግ ሆኗል መሰለኝ። ጌት ሪኩዌስት ባይሆንስ ፖስት ሪኩዌስት ቢሆንስ ምንድነው የምናደርገው የሚለውን እኔና እንጨርስ የዛሬውን ቱቶሪያላችንን። ፖስት ሪኩዌስት ላይ ይሄ አካውንት ቅድም እንዳልኳችሁ አለ። ሶ አስዩም አድርጉት። የፓስዋርዱን አልሞከርኩትም፣ ፓስዋርድ ይቀይር አይቀይር እንደዛኛው። ግን የፈርስት ኔሙን ላሳያችሁ። ሪኩዌስቱን በርፕ ላይ ሊያዘው ቲንክ ቅድም የሚይዘው ነበር ይሄ ነው ሪኩዌስቱ። ከዛ በኋላ ወደ ሪፒተር ላኩት፣ ከዛ ፎርዋርድ ምናምን እሺ ምናምን ምናምን አለ። ከዛ እዚህ ጋር መጣው ሪፒተር ላይ ስሙን ጀስት ቴስት ብዬ ቴንት ነው ሞከርኩት። ከዛ በኋላ አፕዴት ስለው ቴንት ቀየረልኝ። ደስ የሚል ነገር እዚህ ጋር ላሳያችሁ። ስለዚህ ቶክን ምናምን ምናምን የሚባል ነገር የለውም። አውቶራይዜሽን እንዳልኩት ኩኪስ ቤዝድ ነው። ምን እናደርጋለን? ራይት ክሊክ፣ ከዛ በኋላ ኢንጌጅመንት ቱልስ፣ ከዛ ጄኔሬት ሲኤስአርኤፍ ምናምን ምናምን ፒዩሲ ሲኤስአርኤፍ ፒዩሲ ራሱ ጄኔሬት ያደርግላችኋል። ከዛ በኋላ ኮፒ ትሉትና ይሄኛውን ክሎዝ። ይሄኛው እንደዚህ ያደረግንበት ምክንያቱ ምንድን ነው? ጌት ሪኩዌስት ስላልሆነ ፖስት ሪኩዌስት ስለሆነ ማለት ነው። ስለዚህ ራሱ ጄኔሬት ያደርጋላችሁ ኮፒ አላችሁት። ከዛ በኋላ ቅድም እየሞከርኩት ነበረ ኖርማሊ ሲኤስአርኤፍ አይ ቲንክ እዚህኛው ላይ መሰለኝ እንደዚህ ያደረኩት። ስለዚህ ፖስት ሪኩዌስት ሲሆን ቦዲ ስለሚኖረው እንደዚህ አይነት ኤችቲኤምኤል ዶት ኤችቲኤምኤል የሆነ ፋይል ክሬት ታደረጉና እንደዚህ አድርጋችሁ ሴፍ ትሉትና ከዛ በኋላ የታል ቴንት የምትለዋል እዚ ጋ ቢቢቢቢቢ ብዬ ስሙን ቀየርኩት። ከዛ ሴቭ አልኩትና ይሄኛውን ፋይል ወይም ሲኤስአርኤፍ የሚባሉ አሁን ሊንክ አይደለም የምንልከው፣ ምክንያቱም ፖስት ሪኩዌስት ላይ ፖስት ሪኩዌስት በሊንክ ስለማይላክ ሊንክ ክሊክ ስትሉ ሁሌ ጌት ሪኩዌስት ስለሚሆን ቅድም በሊንክ ያየዋችሁ እና በጣም ኢዚ ነው ያልኳችሁ በጌት ሪኩዌስት ቫሉ አፕዴት ስለምናደርግ። ይሄኛው ሳይት ግን በጌት ሪኩዌስት አይደለም እንዳያችሁት፣ ግዴታ ፖስት ሪኩዌስት መሆን አለበት። ኢቨን ቼንጅ ብታረጉትም እንደዚህ ፓራሜትሩን አይ ዶንት ቲንክ የሚሰራ አልሞከርኩትም። ኖርማሊ እናንተ ሞክሩት ከፈለጋችሁ፣ ግን የሚሰራ አይመስለኝም። እንደዚህ ፖስት ሪኩዌስት ወደዚያ ቀይሮታል። ስለዚህ እንደዚህ አይነት ኤችቲኤምኤል ሪኩዌስት ፖስት ሪኩዌስት መላክ ስለሚችል ነው። እንደዚህ ከቀየረው በኋላ ለሰርቨሩ ለዩዘሩ እንልክለታለን ማለት ነው። ከዛ በኋላ ይህን ሴቭ አረግ ነው። ከዛ ኤችን ፋይል ሰምቲንግ በሆነ በኢሜይልም ይሁን በቴሌግራም ምናምናም ላክንለት። ከዛ በኋላ ዩዘሩ ሄዶ እችን ከፈታት ማለት ነው። ሲከፍታት ምንድሮ ኤክስኪዩት የሚያደርገው ይታለች ኤክስኪዩት የሚያደርገው ምናምን ኢቴክር ፕሮፋይል አፕዴት ትሩ ምናምናም። ሜተዱ ምንድን ነው? ፖስት ቅድም እንዳልኳችሁ ማለት ነው። ከዛ ቫሊዎቹ እነማን ናቸው?
ነፂ ጋር ምናምናም ዶት ኮም ምናምናም ቫሊዩ ፈርስት ኔም ማን ፉል ኔሟ ቢቢ አድርገን ልከልናታል። ልክ ኤክስኪዩት ሲያደርገው ቢቢ ትሆናለች ማለት ነው። ፓስዋርዱ ምናምን የሚሰራ ከሆነ ልክ እንደዛ ማለት ነው። ይሄኛውን አውቶማቲክ እንዲሆን ማድረግ ይቻላል። አያችሁት እዚህ ጋር እንደምታዩት ምናምናምናም ትሩሊ አፕዴት ሆነ ማለት ነው። ከዛ አካውንቱ ላይ ሄዳችሁ እዚች ጋር እንዲህ ብታደረጉት ቢቢቢቢ አድርጎ ቀየረላችሁ ማለት ነው። ስለዚህ እንደ ፒኦሲ ፕሩፍ ኦፍ ኮንሰፕት ነው የሰራላችሁ። ቅድም እዚህ ጋር ብዬ እንደዚህ ያሰ ፒኦሲ ፒኦሲ ማለት ፕሩፍ ኦፍ ኮንሰፕት ማለት ነው። ስለዚህ ጀስት የሆነ በግ ብታገኙ በግ ባውንቲ ላይ እንደዚህ አድርጋችሁ ክሬት ማድረግ ትችላላችሁ ማለት ነው። ስለዚህ ቨርነረብል መሆኑን በዚህ መልኩ ማሳየት ትችላላችሁ። እዚህ ጋር ሞስት አድቫንስድ የሆነ አለ። ከጀስት ጎግል አድርግ ያገኘሁት ነው። ፖስት ሪኩዌስት፣ ከዛ በኋላ ዩአርኢሉን ታስገባላችሁ፣ ከዛ ፓራሜትሩን ታስገባላችሁ። ከዛ በኋላ ራሱ አፕዴት ያደርጓል። ቀደም በተን ክሊክ ብዬ ነበረ። አሁን ግን እኔስ እስኪ እዚሁ ላይ አይ ቲንክ ይሰራል መሰለኝ በተን ምናምን። ይሄኛው ግን አውቶማቲካሊ ነው ራሱ ነው ሞዲፋይ ያደረኩት ነው። ኖርማሊ በቃ እንደዚህ ይሉ እንደዚህ ይሏል። ከዛ በኋላ ኤንኤስኤስ መሰለኝ እዚህ ጋር ያለው ፉል ኔም ኤንኤስኤስ ይላል። ወደ ኤንኤስኤስ ይቀይረዋል ማለት ነው። ኤንኤስኤስ አድርገው ማን ነው አካውንቱ። ስለዚህ እናንተ ምን ትሞክራላችሁ? ፓስዋርዱ ይሰራል ወይ፣ በጌት ሜተድ ብቀይረውስ ጌት በጌት ሜተድ አፕዴት ያደርገዋል ወይ የሚለውን የመሳሰለውን ቴስት አርጉት። ይህን ይመስል ነበር እና እንዳልኳችሁ ቴስት እያደረጋችሁ ቪዲዮ ላኩልኝ እና አድሚን መሆን ያው ጀስት ያን ያክል ምንም አይሰራላችሁም፣ ግን እንደምትሞክሩት ለማወቅ ያክል እና አይ ቲንክ ትንሽ ሪዋርድ ነገር ብዬ በማሰብ ነው። አይ ቲንክ ብትሞክሩት እና ቪዲዮን ብትልኩልኝ በጣም ደስተኛ ነኝ። ግሩፑ ላይ ላኩልን፣ እንዴት እንዳረጋችሁት ምናምን ለሌሎቻችሁ ታሳዩዋችኋላችሁ፣ ታወራላችሁ ምናምን ነገር ነው እና ምትልኩት ግን ጀስት እኔ የሰራሁትን እንደዚህ ዘሴም ሳይሆን ላይክ አሁን ፓስዋርድ መቀየሩን ቼክ አድርጋችሁ ይሰራል ወይ አይሰራም፣ ለአንዱ ከሰራለት ለአንዱ ካልሰራለት ምናምን እንዳለ እና ሌላ ሳይቶችን ፈልጉ። ኖርማሊ ይሰራሉ ወይ አይሰራም ሌላ ሳይቶች ላይ ብትልኩልኝ አሪፍ ነው። ካልሆነ ከከበዳችሁ ግን ጀስት እዚኛው ላይ ብቻ ላኩልኝ፣ ግሩፕ ላይ ላኩ። ከዛ በኋላ የእናንተን ቪዲዮ እያየው እንዳልኳችሁ በደንብ አሪፍ አሁን ለዚህ ለምሳሌ ፓስዋርዱ ላይ የሚሰራለ ሰው ካለ ለዚህኛው ሞስት ቴሌግራሙ ላይ ሞር ፐርሚሽን እሰጠዋለሁ ማለት ነው። ጀስት ዊን ምናምን ነገር አድርጋችሁ አስቡትና እንደዛ ለማድረግ ሞክሩ። ኔክስት ቪዲዮ አይ ቲንክ እንትን ምንድን ነው አካውንት ቴክ ኦቨር ምና ይመስለኛል። ከዚህ በፊት የተወሰነ ቪዲዮ ለቅቄ ነበር እዛ ላይ ጀስት ድምጽ የለውም በደንብ እያብራራው እንዴት አካውንት ቴክ ኦቨር እንደምታደርጉ ላይክ ፎርጌት ፓስዋርድ ምናምናም በመጠቀም እዛ ላይ ለማየት እንሞክራለን። አይ ቲንክ ለዛሬ ይበቃናል። አመሰግናለሁ። ሰላም ቆዩ።